አባቶች እናቶች በያላችሁበት እንደምን አመሻችሁ እንደምን ዋላችሁ እንደምን እስከሳት ድረሳችሁ ያሰባሰበን እግዚአብሔር በቸርነቱ እስካሁን ድረስ የተበቀን ስሙ የተመሰገነ ይሁን። ብዙ አባታችን ወራቂዎት ድረሰኝ መራግብሩን እንጀምራለን ማለት ነው። ከዛ በፊት ብዙ አባታችን አቡነ ዲዮናስዮስ ጸሎት ያደርጉናል፣ ጸሎትና ወራቂ ይሰጡናል ማለት ነው። ሁላችንም ሄዲናችን ሰብስበን እንነሳ። አባታችን ማይክ አንሚውት ያድርጉና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ወስላዘ አምላክ ማሐሰን ከደከሰታ በቅርመዛት ምክርክታን ተግስተ ማርያም ሰንዳል ማለማምን አክተክዚዮ ሲባክ ጋንተርኩስ ጋር ወለኩንዳ ዘነሰን ጽዋከው ከማርነ ቅዱስ ወልከን ዘይብራንት መስሰስ ሲልከን ዘበል። አቤቱ አምላካችን እግዚአብሔር ሆይ በመካከላችን ተገኝተ በዛሬው ዕለት የምንጀምረው መርሃ ግብር እንድትባርክልን ትቀድስልን ጌታ ሆይ እንለምንሃለን። አቤቱ አምላካችን እግዚአብሔር ሆይ ቀናትን ወደ እኔ ይመጡ ዘንድ አትከልክሏቸው ብለህ አስተናገርከ መሰረት ጌታ ሆይ ወደ ሕፃናቱ ወደ አንተ የሚቀርቡበትን ከአንተ ጋራ የሚገናኙበትን ከአንተ ጋራ የሚኖሩበትን መንገድ ለመፈለግ ልጆች ተሰብስበናልና ጌታ ሆይ ይህንን መርሃ ግብር እንድትባርክልን እንድትቀድስልን ፍሬያማ አገልግሎት እንድታደርግልን እንለምንሃለን። በሀገራችን በተከሰተው የሞቱትን ወገኖቻችንን ሁሉ ነፍሳቸው እንድትምርልን ዛሬም ድረስ በችግር የሚኖሩትን ሁሉ ጌታ ሆይ በረድኤትህ እንድትጎበኝልን በዓለማችን ላይ የተከሰተውን ወረርሽኝ እንድታስወግድልን የታመሙትን ሁሉ እንድትፈውስልን እንለምንሃለን። እንዲህ ማለትም ስም እንጠራለን። አባታችን ሆይ ሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራ ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደፊትና የማታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋዬ የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ኦዜ ኢየሱስ ክርስቶስ ሥራየ ኃጢአት ሥራየ ኃጢአት ወኃጢአተ ኩሉ ሕዝብ ከማይሠራ ኃጢአት እግዚአብሔር ይፍታ። የተባረከ የተቀደሰ መርሃ ግብር ያድርግልን አሜን። ይፍቱን ይፍቱን አባታችን ብራቸውት ድረሰ ይስሙ የእግዚአብሔር ስም የተመሰገነ ይሁን። ቀጥታ ወደ መርሃ ግብሩ ነው የምንሄደው ማለት ነው። ስለሁሉም የእግዚአብሔር ስም የተመሰገነ ይሁን። አባታችንም ረጅም ያገልግሎት ዘመን ይስጥልን፣ በመንፈስ ቅዱስ አጽንቶ እኛን ረጅም ዘመን እንዲባርኩ ያድርግልን። መርሃ ግብሩ እንግዲህ በማስታወቂያው ላይ እንደተመለከታችሁት በዚህ በአውሮፓ የሚገኙ ሕፃናትና አዳጊዎችን የቤተ ክርስቲያን ትምህርት ለማስተማር እንድችሉ በአስተማሪነት የምታገለግሉ ምዕመናንና አገልጋዮችን ለማሰልጠን ታስቦ የተዘጋጀ መርሃ ግብር ነው። በዋናነት መርሃ ግብሩ የተዘጋጀው የጀርመንና አካባቢው ሀገረ ስብከት የትምህርት ክፍል ነው ማለት ነው። በብፁዕ አባታችን አቡነ ዲዮናስዮስ መልካም ፈቃድ እና ትእዛዝ ሰጭነት ይህ መርሃ ግብር ተዘጋጅቷል። እንግዲህ ሁላችንም በጥሞና መከታተል ይኖርብናል ማለት ነው። መርሃ ግብሩን ሀገረ ስብከቱ ሲያዘጋጅ እንዲተባበረው ነገሮችን በማሳለጥ እና መምህርን በማዘጋጀት ሌሎችን በማስተባበር ማህበረ ቅዱሳንም አብሮ እንዲያገለግል እድል በተሰጠው መሰረት
ባብሮ አገልግሎት አገልግሎቱን ወይም ደግሞ ይመራ ክብር አዘጋጅቷል ማለት ነው። እንግዲህ ትምርቱን የሚሰጡን ዶክተር ተክሉ አባተናቸው። ዶክተር ተክሉ የስነ ትምርት ዕውቅ ባለሙያ ናቸው። ካይሮ የሚገኘው የአሜሪካ ዩኒቨርሲቲ ተባባሪ ፕሮፌሰር ናቸው። እንዲሁም ደግሞ በአውሮፓ በምትገኘው የቤተክርስቲያን አገልግሎት ሰፊ ድርሻ አላቸው። በተለይ ይህን ተተኪ ትውልድ በማፍራት በኩል ሰፊ የሆነ ስራ ሰርተዋል። ህፃናትን ለማስተማር የሚያመቹ ስርዓተ ትምህርቶችን በመቅረጽ በማዘጋጀት በማሰልጠን እና የተለያዩ መጽሐፍትን በማዘጋጀት ይታወቃሉ። ከዛም በላይ ቲዮሪ ብቻ ሳይሆን በተግባርም በዚህ በአውሮፓ ላይ ህፃናትን አሳድጎ ለማይረገ ክህነት ለማይረገ ዲቁና በማብቃት ፋናዎቺ የሆኑ አውሮፓ ላይ ወልዶ አሳድጎ እዚህ ደረጃ ማድረስ ይቻላል ወይስና ዛሬ ላይ ለደረሰው ትልቅ የህፃናት ለተስፋፋው ያላጆች ትምርት እንደ ፈርቀዳጅ ሆነው ያሳዩ ወንድማችን ናቸው። ስለዚህ ትምርቱ ወደቀጣ ወርሳቸው ትምርት ነው ምን ይለው ማለት ነው ወደስልጣናው ምናልባት ለሁሉም ለተሳታፊዎች ለማስተዋወቅ ያለ መጠን ማይክ ሚውት ማድረግ ይኖርባችኋል። መጨረሻ ላይ ጥያቄ ሲኖርም ምናልባት እንደው በጣም መካከለ ላይ መጠየቅ ቢያስፈልግ ብቻ አንሚውት አድርገን ድምጻችንን ማስተማት እንችላለን ማለት ነው። ስለዚህ በብዙ አባታችን መልካም ፍቃድ ትምርቱን ወንድማችን ዶክተር ተክሉ አባተ ይሰጡናል። ብዙ አባታችን መልእክቶትን ይቀጥሉ። እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። አምላካችን እግዚአብሔር እንግዲህ ሁላችንም እስከዚህ ሰዓት ተጠብቆ በረከትም ቢሆን ተገናኝተን በህፃናት ጉዳይ ላይ እንድንመክር እንድንነጋገር ይሄን ጊዜ ፈቅዶ ስለሰጠን ለሱ ክብር ምስጋና ይግባው። እንግዲህ ሰሎሞን ምን ይላል? ልጅን በሚሄድበት መንገድ ምራው በሸመገለም ጊዜ ከርሱ ፈቀቅ አይልም ይላል። እንግዲህ የቤተክርስቲያን አባቶች የህፃናት ወላጆች በተለይ ስለ ቤተክርስቲያን ይገደናል፣ የቤተክርስቲያን ጉዳይ ያሳስበናል፣ የሀገር ጉዳይ ያሳስበናል፣ በአጠቃላይ የሰዎች ጉዳይ ይመለከተናል የሚሉ ሰዎች ሁሉ ሊሰሯቸው ከሚገቡ ስራዎች አንዱና ዋናው ህፃናትን መንገድ ማሳየት፣ ህፃናትን መምራት፣ ህፃናትን ማስተማር ነው። ያልተማረ መንገዱ ይሄኛው ነው ትክክል፣ ይሄኛው ደግሞ ትክክል አይደለም ተብሎ ያልተነገረው ህፃን ነገ ምን ሊሆን እንደሚችል መቼም ሁላችሁም የምታውቁት ነው። ዛሬ ባለንባቸው ሀገራት ለሃይማኖቱ መቀዛቀዝ፣ የሰዎች ቁጥር ማነስ በእውነት ወጣቱ ትውልድ ሊወቀስ አይገባው። ወጣቱ ትምህርትን ማስተማር የሚገባቸው አካላት ስላላስተማሩት ነው። ካልተማሩ እንዴት ያውቁታል? ካላወቁትስ ደግሞ እንዴት ይኖሩታል? ስለዚህ ህፃናትን የማስተማሩ ጉዳይ የሁላችን ኃላፊነት ነው። ቤተክርስቲያን ተረካቢ እንዲኖራት፣ ሀገር መልካም የሆኑ ዜጎች መልካም የሆኑ በስነ ምግባር የታነጹ ሰዎች እንደኖሩባት ህፃናትን የማስተማሩ ስነ ምግባር እንዲያውቁ አድርጎ የማሳደጉ ተግባር በጣም አስፈላጊና ወሳኝ ነገር ነው። እና እንግዲህ በሀገረ ስብከታችን የተቋቋመው የህፃናትና የወጣቶች ክፍል በየአጥቢያዎቹ ያሉትን ህፃናትና ወጣቶችን ለማስተማር ራሱን መንገድ ዘርግቷል። እንግዲህ የማህበረ ቅዱሳንም ተሳትፎ ቀላል አይደለም። በእውነት በዚህ አጋጣሚ ላመሰግን እወዳለሁ። እግዚአብሔር ያክብርልን፣ እግዚአብሔር ይጠብቅልን። ከዚህ በፊት የነበሩት ልጆቻችን ብዙዎቹ ማለት ይቻላል በእውነት 18 ዓመት ሲሞላቸው እስከዚያ ድረስ መቼም ያው
ከወላጆቻቸው ጋር ወደ ቤተክርስቲያን ይመጣሉ። ነገር ግን ቤተክርስቲያን መጥተው አንደኛ የቋንቋ ችግር ይኖርባቸዋል። ሁለተኛ ከህፃንነታቸው ጀምሮ ይሄንን ደግሞ ስላልተለማመዱት ከተወሰነ ጊዜ ጀምሮ ወደ ቤተክርስቲያንም ስለሚመጡ ያ ነገር እየሰለቻቸው በጥላቻም ይመጡ አሉ። ያው ወላጆች ግዴታ ብቻ ማለት ነውና ከዚያ የተነሳ 18 ዓመት ሲሆናቸው ዙዎቹ ከቤተክርስቲያን ውጪ ወደ ቤተክርስቲያን አይናቸውን የማያዙበት የማይመለከቱበት ሁኔታ ነው እየተፈጠረ ያለውና ልጆቻችን እየጠፉ ስለሆነ አሁን ያሉትን ባይሆን ማዳን ስላለብን አሁን ያሉትን ማዳን ከቻለ ደግሞ የጠፉትን መመለስ ደግሞ ስለምንችል ወነቱ ይሄ ስራ በሀገረ ስብከቱ እንዳን ትልቅ ነገር ታይቶ ክፍል ተዘጋጅቶለት ስራ ጀምሯል። እንግዲህ ስራውን የራሱ አተዳደሪያ ደንብ አውጥቶ በሀገረ ስብከቱ ጸድቆለት እንግዲህ ዛሬ አብሎ ጀምሯል። ይሄ ስራ ወደፊት ያገልግሎት ተጠናክሮ ይከተላል ብለን ተስፋ እናደርጋለን። ስለዚህ ሁላችሁም ዛሬ ተገኛችሁት ሁሉ መምህርነት አስተማሪነት መጀመሪያ ራስን ማወቅ ወይም የሚያስተምረውን ነገር ማወቅ ስላለበት ሁላችሁም በጥንቃቄ በደንብ ያው የህፃናት አስተዳደግ ይነስም ይብዛም ያው በትምህርትም ይሁን በልምድ የሚገኝ ነገር ቢኖርም ግን ዘመናዊ በሆነ መልኩ ደግሞ ሲቀር እንደው ለህፃናቱም በተለይ ደግሞ የሚኖርባቸው አለማት ያው ብዙ ቴክኖሎጂ የለመዱ ህፃናት የለመዱበት ሁኔታ ስላለ ከዚህ አንፃር ይረዳልና ሁላችሁም በደንብ እንድትከታተሉትና በስራ ላይ እንድታውሉት አደራላለሁ። በድጋሚ አዘጋጀውን የትምህርት ክፍሉንና እንዲሁም አባይርክሳንን ለተሳትፎም ደግሞ ለዚህ የመጣችሁትን ሁሉ እግዚአብሔር ባርካችሁ እግዚአብሔር ተበቃችሁ እንላለን። እንግዲህ መልካም መርሃ ግብር እንዲሆን እመኛለሁ። የተባረከ የተቀደሰ ጉባኤ ያድርግልን። አሜን። አሜን። ብፁዕ አባታችን እግዚአብሔር ይስጥልን። በጣም እናመሰግናለን በእውነቱ ይህንን ማነቃቂያ መልእክት ስላስተላለፉልን። እኛም እንግዲህ አገልግሎታችን ለመፈጸም አባቶቻችን እግር ስር ሆነን ምን እንታዘዝ እያልን ለመሯሯጥ ይህን አስተካክሉ፣ ይህን አድርጉ እያሉ አቅጣጫ የሚሰጡን አባቶቻችን በማግኘታችን በጣም ደስ ይለናል። እግዚአብሔር አምላክ የተመሰገነ ይሁን። ብፁዕነትዎንም በመንበረ ስብከቱ አጽንቶ በረጅም ጊዜ አቆይቶ እኛን እየባረኩ እንዲቆዩ እግዚአብሔር ቅዱስ ፈቃድ ይሆንልን። ትምህርቱን ዶክተር ተክሉ አሁን መቀጠል ይችላሉ። ይታያል አይደለ? ይታያል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን በድጋሜ ብሩክ ድረሰን። ብፁዓን አባቶቻችን ካህናት በዚህ የተሰበሰባችሁ በሙሉ እንደምን አላችሁ? እስከዚህ ሰዓት ድረስ ከመናውቀውም ከመናውቀውም ሰውሮ በሰላም በጤና ስላደረሰን እንዲሁም በዚህ ችግር ውስጥ ሆነን ስለ ልጆቻችን አስተዳደግ እንድንወያይ እንድንመካከር ያበቃን አምላክ የተመሰገነ ይሁን። ይሄን ይያልኩን እንደመቅደም እንግዲህ አንዳንድ ነጥቦችን ላንሳ። ፕሮግራም አሳላጩ እንግዲህ ቀጥታ ነው ኢንተራክሽን የሚሆነው ከፓወርፖይንት ጋር ነው። ስለዚህ ቻት ላይ የምትጽፉት አስተያየት ወይንም ጥያቄ ካለ እየተናገርኩ ላለው ይችላል። ስለዚህ እነሱን ነጥቦች እንድትይዛቸው አደራ ሰጣለሁኝ። መልካም። ከዚህ ውጭ አንዳንድ እንግሊዘኛ ቃላት ሊኖሩ ይችላሉ ወደ ስላይዱ መጨረሻ አካባቢ እሱን ይቅርታ እየጠየቅኩ ግን በዋናነት የተጠቀምኩት አንዳንድ ጊዜ አንዳንድ ሐሳቦች በተለያየ ቋንቋ ሲገለጹ የበለጠ ውበት አላቸው ከዛ ቋያ ስለሆነ ይቅርታ ጠይቃለሁ። ግን እኔ ሳብራራ በአማርኛ እናገራለሁ ማለት ነው። እንዲሁም አንዳንድ ሐሳቦችን የበለጠ ግልጽ ለማድረግ የተለያዩ ምስሎችን ከተለያዩ ድረገጾች ወስጃለሁ። እነዛ ድረገጾች የተጠቀምኳቸው የኔን ሐሳቦች እንዲሁ በሚታይ መልኩ ለእናንተ ለሰሚዎች ለማስተላለፍ ይረዳ ዘንድ ነው። ከዚህ ውጭ እንግዲህ ሐሳቦች ሙሉ በሙሉ 100% የኔ መሆናቸውን ላሳውቅ እወዳለሁ ማለት ነው። ጥያቄና አስተያየት ካለ ምናልባት የተንዛዛ እንዳይሆን መርሃ ግብሩ
ፕሮግራም መሪው እንዳልከው መጨረሻ አካባቢ ብናደርጋቸው የተመረጠ ይሆናል። ካልሆነም መሃል ላይ የምትፈልጉ ከሆነ መሃል ላይ አቆምም የተወሰኑትን ጥያቄዎች መቀበል እንችል ይሆናል። ይሄንን ካልኩ እንግዲህ ቀጥታ ወደ ርዕሱ ልሂድ። መጀመሪያ ምስጋናዬን አቀርባለሁኝ ለሀገረ ስብከቱም ለማህበረ ቅዱሳን አውሮፓ ማዕከልም። ይሄ መሰረታዊ አገልግሎት ስለሆነ በዚህ ቅንጅታችሁ የበለጠ እንደምትሰሩ ተስፋ አለኝ ማለት ነው። ለሀገረ ስብከታችሁ ብቻ ሳይሆን ለመላ አውሮፓ እንዲሁም ለሌላውም የዓለም ክፍል ምሳሌ ሊሆን የሚችል ስራ መስራት እንደምቻል ከእናንተ እንጠብቃለን ማለት ነው። ይሄን የምታዩት ርዕስ እንግዲህ ሰፋ ያለ ርዕስ ነው። ህፃናትን ማስተማር እንዴት እና ለምን ይላል። ሰፊ ነው። በዋናነት ግን ሁለት መሰረታዊ ሐሳቦች ላይ ለማተኮር እፈልጋለሁ እንደ እግዚአብሔር ፈቃድ። አንደኛው እንዴት የሚለው ነው። እንዴት የሚለው በእንግሊዘኛው ሜቶዶሎጂ የሚለው ነው። የተሳካለት አስተማሪ ለመሆን አንድ ሰው ፍቱንና በጣም ውጤታማ የሆኑ ዘዴዎችን መጠቀም አለበት። እንዳጋጣሚ ሆኖ ደግሞ ወጥ የሆነ አንድ አይነት የማስተማሪያ ዘዴ የለም። እንደ ቦታው ሁኔታ፣ እንደ ተማሪው ሁኔታ፣ ኢቭን እንደ አስተማሪው ሁኔታ ሊለያይ ይችላል። እና ማስተማርን ትንሽ ከባድ የሚያደርገው ይሄ ነው። ፍቱን የሆነ ወጥ የሆነ የማስተማሪያ ዘዴ ስለሌለ ማለት ነው። እና መጨረሻ ላይ የልጆቹ መማር ወይም አለመማር የሚመዘነው አስተማሪው በሚጠቀመው የማስተማሪያ ዘዴና አካሄድ ላይ ይሆናል በብዛት ማለት ነው። እና የተወሰኑ ጽንሰ ሐሳቦችን ከዚህ ጋር በተያያዘ ከሙያዬ በመነሳት እንዲሁም ከልምዴም በመጨመር ወደ እናንተ ለማቅረብ እሞክራለሁ ማለት ነው። ከዛ በፊት ግን መሰረታዊ የሆነ ጥያቄ አለ። ለመሆኑ ህፃናትን ማስተማር ለምን አስፈልገ የሚለውን እንዲሁ የተለመደና ቀላል ጥያቄ ቢመስልም ግን ከባድ ነው። ብፁዕ አባታችን አሁን ሲናገሩ የመጀመሪያ ጠቀሱት ጥቅስ የኔን ፕሬዘንቴሽን በሙሉ በስፋት በጥልቀት ይገልጸዋል። ከመንፈሳዊ አኳያ ማለት ነው። ለምን ህፃናትን ልጆችን ማስተማር አስፈለገ ብለን ስንጠይቅ የሚመጣልን አውቶማቲካሊ ወደ አእምሯችን የሚመጣ መልስ አለ። ያንን ግን ተከትለን ሌላ ጥያቄ ብንጠይቅ ምናልባት ዝርዝር የሆኑ የማስተማሪያ ወይም ህፃናትን የምናስተምርባቸው አላማዎች ላይኖሩን ይችላሉ አእምሯችን ውስጥ። በመሆኑም መምህራን በተለያየ ደረጃ ያሉ ማለት ከመዋለ ህፃናት እስከ ዩኒቨርሲቲ በመንፈሳዊ ማለም የሚያስተምሩ አስተማሪዎች የሚጋሯቸው መሰረታዊ መርሆች አሉ። የሚጋሯቸው መማርን ማስተማርን በተመለከተ የሚጋሯቸው አላማዎች አሉ። እነሱን በተወሰነ መልኩ እናያለን ማለት ነው። ስለዚህ አንድ አስተማሪ ለምን እንደሚያስተምር 100% ግልጽነት ካለው ተማሪዎችም ይሄንን የሚያውቁ ከሆነ ለስኬታማ መማር ማስተማር ሂደት መሰረታዊ የሆነ ነገር ተጨብጧል ማለት ነው። ስለዚህ እነዚህ ሁለት ሰፋፊ ነጥቦች ላይ ለማተኮር እፈልጋለሁኝ። ትንሽ ዘርዘር ሳደርገው የሚከተሉትን ጥያቄዎች በዚህ ገለጻና ውይይት ለመመለስ እንሞክራለን። የመጀመሪያው እንደምታዩት ማስተማር ማለት ምንድን ነው? እንግዲህ የተለመደ ነው በኢትዮጵያ በሀገራችን ምን ይባላል? ባጣባጣ አስተማሪነት አላጣ ይባላል። የሙያዎች ሁሉ ጥግ፣ የሙያዎች ሁሉ የመጨረሻ የተናቀ መስሎ የሚታየው ማስተማር ነው፣ አስተማሪነት በሀገራችን በኢትዮጵያ። ያ ማለት እንግዲህ መምህርን የሚንቅ አገር፣ መምህርን የሚንቅ ትውልድ ምን ሊሆን እንደሚችል በተጨባጭ እያየነው ነው ማለት ነው። በአንጻሩ ደግሞ ለአስተማሪዎች የሚሰጣቸው ግንዛቤ፣ የሚሰጣቸው ቦታ ልዩ ከመሆኑ የተነሳ ላቅ ያለ ከመሆኑ የተነሳ ያደጉ ሀገሮች ምን እንደደረሱ እናያለን። ስለዚህ ዋናው መሰረታዊ ነገር በባህላችን ታጥረን አስተማሪነትን አቃለን ማየት ሳይሆን በእውነቱ ትልቅ ዋጋ ሊሰጠው የሚችል መሆኑን ማወቅ አለብን። ለዚህም ግልጽ ያለ መልስ መስጠት መቻል አለብን። እንደ አስተማሪነታችን እንግዲህ ይሄ ትልቅ ስራ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ተመልከቱ እንግዲህ እሱ ማስተማሪ መምህር ነው። በሱ እግር ነው እኛ እንግዲህ ልጆችን ለማስተማር ራሳችንን አሰልፈን ያለ ነው። ስለዚህ ዞሮ ዞሮ ማስተማር ማለት ምንድን ነው? በእውነቱ ዝርዝር መልስ አለን። እሱን በተመለከተ እንወያያለን። ሌላው ከዚሁ ጋር የተያዘ ነው። ቅድም በስፋ
በዝርዝር ያልሆርኩበት ልጆችን የማስተማር ዓላማዎች ምንድን ናቸው? እንግዲህ ልጆች ስንል ምናልባት የተለያየ የእድሜ ክልል የሚገኙ ልጆች ይኖራሉ በየአጥቢያው። በጣም ህጻናት ይኖራሉ፣ መካከለኞች ይኖራሉ፣ በአስራዎች ውስጥ ያሉ ይኖራሉ። ለእነዚህ ሁሉ እንግዲህ የትምህርት ይዘቱም አይነቱም ዘዴውም ሊለያይ ይችላል። ግን አጠቃላይ ዓላማዎች አሉ ማለት ነው። ማስተማር መማር በተመለከተ እነሱ እናያለን። ሌላው በጣም ጥሩ ጥያቄ መምህር ያለብን በዚህ ገለጻ ብቁ መምህራን የሚገለጡባቸው ባህሪያት ምንድን ናቸው? ወይንም አንድን መምህርት ብቁ ናት ሊያሰኛት የሚችሉ ባህሪያት ምንድን ናቸው? እነሱን በእውነቱ በደንብ ማወቅ አለብን ማለት ነው። አንድ አስተማሪ ብቃት ያለው አስተማሪ መሆን አለመሆኑን መረዳት የሚችልበት መስፈርት መኖር አለበት ማለት ነው። ማስተማር ከመጀመሩ በፊት እና እነዚህንም ከሙያዬ በመነሳት በጣም መሰረታዊ የሆኑትን የብቁ መምህራን መገለጫ ባህሪያት ለማየት ሞክራለሁ ማለት ነው። ወደ መጀመሪያው ጽንሰ ሐሳብ ስሄድ እንግዲህ ህፃናትን ማስተማር ለምን አስፈልገ የሚለው ብዙ አባታችን በጥሩ ቋንቋ ከመጽሐፍ ቅዱስ ወስደው የተናገሩት መልሱ ያ ነው በጥቅሉ ሲታይ ማለት ነው። ለምን ሲባል ለህፃናት ለልጆቻችን መንገድ ለማሳየት ነው። ያ መንገድ ዘላለማዊ መንገድ ነው። ያ መንገድ ጠባብ መንገድ ነው። ስለዚህ በዛ ጠባብ መንገድ እንዴት መጓዝ እንደሚችሉ እኛ ማስተማር አለብን ማለት ነው። ስለዚህ ጠቅላላ ስናረጋው ማስተማር ህፃናትን ያስፈልገው ሰው እንዲሆኑ ለማስቻል ነው። ለካ አንድ ህፃን ከእናቱ ሆድ ሲወጣ ምንም ነው፣ እንደ እንስሳ ነው የሚቆጠረው። እግዚአብሔር መንፈስ ያለበት ቢሆንም በእኛ በፕሮፌሽናችን ሲገለጽ ከእንስሳት ምንም የሚለየው ነገር የለም። ነገር ግን ልዩ ህፃኑ እያደገ በሄደ ቁጥር አምሮም በዛው ልክ እየሰፋ ይሄዳል። መረጃዎችን የመተንተን የመሸከም አቅሙ እየሰፋ ይሄዳል። እና ያ ስፋት ያምሮ እድገት ሙሉ ፍሬ ሊያፈራ የሚችለው ምን ሲሆን ነው? ጥሩ አስተማሪ ሲገኝ ነው። ያ ጥሩ አስተማሪ የሚጀምረው ከቤት ነው፣ በርግጥም ከእናትና ከአባት። ከዛ ዘለል ሲል ግን በየአጥቢያዎች፣ በሰንበት ትምህርት ቤት፣ በስብከት ወንጌል የሚዘጋጅ መርሃ ግብሮች በሙሉ የህፃናትን አምሮ ለመገንባት ለፍሬ ለማብቃት የሚደረጉ ጥረቶች ናቸው። ይሰማል? ድምጽ ስለሰማ ነው። ይሰማል? መርሃ ግብር መሪ ይሰማል? እባካችሁ ሆስት አድራጊዎች በጣም ንቁ ናችሁ፣ ሚውት በማድረግ ተባበሩን። በጣም ጥሩ። ስለዚህ በአጠቃላይ ባጭሩ ለምን የሚለውን ስንመለስ ሰው ለማድረግ ነው። ዝም ብሎ ሁለት እግር ያለው ሁለት እጅ ያለው የተለያዩ ስሜት ፋሳት ያሉት ጥቁ ላይ የሚሄድ ፍጥረት ነው ሰው አይደለም። ሰው ማለት በስነ ልቦና፣ በአእምሮ፣ በህሌና፣ በስሜት፣ በአካል ሳይቀር የተሟላለት ሲሆን ነው። ስለዚህ ማስተማር የአስተማሪ ትልቁ ስራ እግዚአብሔር አምላክ በአካሉ በአምሳ የፈጠረውን ያንን ጨቅላ ህፃን ሙሉ ሰው ለማድረግ የሚተጋ ማለት ነው። ነገር ግን ዘርዘር አድርገን ስናየው እንደ አይነት ሰው ለመፍጠር ለማዘጋጀት ማን የሆኑ ነገሮች አሉ። አለማችን እንደምታውቁት በተለያዩ ክስተቶች ውስጥ እያለፈች ነው። እና ዋና ዋናዎችን ብናነሳ እዚህ ስላይዱ ጋር የምታዩት አሁን ዲያብሎስ ከፍጥረታት መካከል እንደ አንዱ መቆጠር አለበት ተብሎ እንደ ልዩ ዓለም አቀፋዊ እንቅስቃሴ እየታየ ነው። በአሜሪካ በአንዳንድ ስቴቶች እንዲሁም ምስሉ ቆሞለታል፣ የማምለኪያ ቦታም ተተክሎለታል። ያም ብቻ አይደለም፣ በታዋቂ ሰዎች ባለሀብቶች ሳይቀሩ ያሉበት የሚስጥር ማህበራት አለ። ያ ሁሉ ምንድነው? ዲያብሎስ ልክ እንደ ሰው እኩል መብት አለው የማመጽ፣ የመፈላሰፍ፣ የተለየ ሐሳብ ይዞ የመምጣት፣ የፈጠረውን አምላኩን የመካድ፣ የማለማምለክ መብት አለው። እንዲሁም ከፎች ለትለት እየበዙ ነው የመጡት። ስለዚህ ልጆቻችንን ማናስተምር ከሆነ እንደህ አይነት ልጆች ካሉት እንደህ አይነት አስተሳሰብ ካላቸው ወላጆች የሚመጡ ልጆች ከልጆቻችን ጋር ቤተክርስቲያን ትምህርት ቤት ይገናኛሉ፣ በስፖርት እንቅስቃሴዎች ይገናኛሉ፣ በተለያዩ ቦታዎች ይገናኛሉ። ስለዚህ ሳይቀድሙን መቅደም ብልህነት ነው ማለት ነው። ግብረ ሰዶማዊነት በጣም አንቀጥቅጥ የሆነ ችግር እየሆነ ነው የመጣው። አንዳንድ ሀገሮች በእርግጥ ህገ
ህጋቸው ሰዶማዊነትን ያወግዛል ነገር ግን ከፍተኛ የሆነ ጫና አለባቸው ካደጉ ሀገሮች ከምዕራብና ከአሜሪካ ማለት በተለይ ማለት ነው። ስለዚህ ከህግ አኳያ ቢከለክሉም ውስጥ ፖለቲካዊ የሆነ ጫና አለባቸው። ግብረ ሰዶማዊነት የሰው ልጅ መብት እንደሆነ እንዲቀበሉ የተለያዩ መንግስታት እየሰሩ ነው እና በርካታ ሀገሮች ህጋቸውን ቀይረው እንደማንኛውም የሰው ልጅ ባህሪ ግብረ ሰዶማዊነት የማያሳፍር የማያስፈራ መሆኑን በተለያየ መልኩ እየገለጹ ነው ያሉት። ትምህርት ቤት ሳይቀር ከመዋለ ህፃናት የበዚህው ኖሮ ብታዩ ከመዋለ ህፃናት ጀምረው ለልጆች ምን እንደሆነ ያስተምሯቸዋል። ምልክቱን ሳይቀር ማለት ቀለሙን ሳይቀር ያ ምንድነው ህፃናት ከዛ እድሜያቸው ጀምረው ተለማምደው እንዲያድጉ ከዛ ከፍ ሲሉ ግብረ ሰዶማዊነትን እንደማንኛውም የሰው ልጅ ባህሪ መገለጫ አድርገው እንዲቆጥሩ ነው እንዳይቃወሙ ማለት ነው። እና ቀድመን እናስተምራቸው ከሆነ ይሄንን ነገር ከመንፈሳዊ ህይወቱን ብቻ አይደለም ግብረ ሰዶማዊነት የሚያስከትለው ከፍተኛ የሆነ የጤና ቀውስ አለ። አካላዊ ጤና፣ ስነ ልቦናዊ ቀውስ። ያንንም ስናስተምራቸው መንፈሳዊ ትርጉሙንም ስናስረዳቸው አምሯቸውን በሚገባው መልኩ ቀድመን እንይዛለን ማለት ነው። አደንዛዥ እጾች በተለያየ መልኩ የሚገለጡት እነሱም አሁን የተወሰኑት በመድኃኒት መልክ ህጋዊ ሆኖ ማለት ነው በሐኪሞች ተፈቅደው በመንግስታት አድቀው በተወሰነ ደረጃ ቢሆንም ለመድኃኒትነት እየቀረቡ ነው። ከዛ ውጭ አሁን አዲስ ሙመንት አለ። ያ ምንድነው? አደንዛዥ እጾች የሰው ልጅ አምሮ ያነቃቃሉ። ስለዚህ እንደማንኛውም መድኃኒት መፈቀድ አለባቸው የሚል እንቅስቃሴም አለ። እና ትምህርት ቤቶች በአስራዎች ያሉ ህፃናት ሳይቀሩ የአደንዛዥ እጽ ሰለባ የሆኑ በጣም በርካታ ናቸው በየአገሩ ማለት ነው። እና በየቴባን በየትሬን ስቴሽኑ ተልፈስፍሰው የምናያቸው ወጣቶች የዚህ የተለያዩ ሰዎች ሰለባዎች ስለሆኑ ነው። ስለዚህ እኛ በደንብ የምናስተምር ከሆነ መንፈሳዊ ህይወታቸው ልጆቻችን ሙሉ እንዲሆኑ ከማስቻል በተጨማሪ ስጋዊ፣ አካላዊ፣ አለማዊ ጤንነታቸውም የተሟላና የተጠበቀ ዜጎች አድርገን ማፍራት ያስችለናል ማለት ነው። ትዳርን በአለበቂ ምክንያት መፍታት የተለመደ ነው። በተለይ በአውሮፓ ለምሳሌ በኖርዌይ ትዳርን መፍራት ምንም አይደለም። መጀመሪያውኑ ትዳር ተብሎ የተሟላ ትርጉም የለውም። በጣምራነት ልጆች ይወለዳሉ። እናት ሌላ ቦታ ነች፣ አባት ሌላ ቦታ ነው። ምናልባት እንዲሁም በትዳር የተወሰነ እምነት ኖሯቸው ትዳር በሚል ተቋም ውስጥ የተጋቡ እናትና አባት ካሉ ልጁ ከተወለደ ከጥቂት በኋላ ጊዜ በኋላ የመፈታት እድላቸው በጣም ሰፊ ነው። ይሄ ወረርሽኝ ወደኛም ወደ ኢትዮጵያውያንም እየመጣ ነው። በርካታ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አማኞች በአውሮፓ ትዳራቸውን ልክ እንደ ፈረንጆቹ ማለት ነው አቅለው እያዩ እየፈቱ መሀል ላይ ልጆቻቸውን እየበተኑ ይገኛሉ። ስለዚህ የትዳርን ዋጋም እናስተምራለን ማለት ነው። ትክክለኛ አስተማሪዎች ሆነ እስላማዊ አሸባሪነት፣ አክራሪነት በተለያየ መልኩ የሚገለጸው ይሄ በሙሉ በኢንተርኔት፣ በትምህርት ቤት፣ በጎረቤት፣ በተለያዩ ተቋማት ተስፋፍቶ የሚገኝ ነው። ስለዚህ ቀድመን አእምሮቸውን የልጆቻችንን ካልያዝ የዛ ሰለባ ይሆናሉ ማለት ቤታችን ቁጭ ብለው አክራሪ እስላም ሊሆኑ ይችላሉ። አለማመን እግዚአብሔርን የማያምኑ ኢትዮጵያውያን በጣም በሚያስደነግጥ ሁኔታ ጨምሯል። ከዚህ የሚያስፈራው በአውሮፓና በሰሜን አሜሪካ እግዚአብሔርን የማያምኑ ሰዎች ቁጥር በጣም እየጨመረ ስለነበረ የተወሰኑ ተቋማት ድንጋጤ ውስጥ ነበሩ። አሁን ያ ተለምዶ ጭራሽ በኢትዮጵያም ቀላል ቁጥር የሌላቸው ኢትዮጵያውያን እግዚአብሔርን ሙሉ በሙሉ ክደዋል ማለት ነው። ክደውም በራሳቸው አልተቀመጡም። እንደነሱ እንዲክዱ ሌሎቹ የሚያውቋቸውን የሚቀርቧቸውን በማሳመን በጣም ተጠምደው ነው ያሉ። የሚገርመው እዚህ ጋር ነው። እግዚአብሔርን ዘሙም አንተ እግዚአብሔር የለም ብሎ የካደ ሰው በራሱ አይቀመጥም። አእምሮ እረፍት ስለሚነሳው፣ አእምሮ ስለሚያስጨንቀው፣ ህሊናው ስለሚያስጨንቀው አጋዥ ያገኘ ስለሚመስለው ሌሎችንም ወደ እሱ መድረክ የመሳብ ልዩ ዝንባሌ አለ። እና ለዛም ነው በጣም በርካታ ኢትዮጵያውያን እግዚአብሔርን እየተገዳደሩ መጨረሻ ላይ ሙሉ በሙሉ ይገኛሉ ማለት ነው። ስለዚህ እኛ ማናስተምር ከሆነ ከኛ ስለተወለዱ ብቻ አይደለም ወደዛ ወደማንፈልገው ዓለም ሊሄዱ ይችላሉ። በምዕራባዊ ዓለም እግዚአብሔርን ማምለክ፣ ቤተክርስቲያን መሄድ፣ ቅዱስ ቁርባን መቀበል፣ በቤተክርስቲያን ህግ ትዳር መያዝ፣ እነዚህ በሙሉ በአብዛኛው የአውሮፓ ማህበረሰብ እንደኋላ ቀርነት ነው የሚታየው።
ነገር ግን ልጆቻችንን በደንብ ኮትኩተን ጥቅሙን የዚህን የምናስረዳ ከሆነ በማንነታቸው፣ በባህላቸው፣ በሃይማኖታቸው የሚያፍሩ ሳይሆኑ የሚኮሩ የሚደሰቱ ትውልድ ሊሆኑ ይችላሉ ማለት ነው። ከዚህ ውጭ እንግዲህ በጣም ሌሎችን በርካታ ተግዳሮቶች ዓለም ያለችበትን ማለት ነው መጥቀስ ይቻላል። ለጊዜው ግን እዚሁ ላቁም። አሁን በአጠቃላይ ማስተማር ለምን አስፈለገ ሲባል ትክክለኛ ሰው ለማድረግ ነው። ልጆቻችን በአካልም በስነ ልቦናም በአእምሮም በህሌናም በመንፈሳዊ ህይወትም ሙሉ የተሳካላቸው ሰዎች እንዲሆኑ ነው። እንደዚህ እናደርግ ከሆነ የማስተማርን ዓላማ እንደዚህ ሰፋ አድርገን እንደዚህ ረቀቅ አድርገን የምናየው ከሆነ ልዩ ጉልበት እናገኛለን። በእውነቱ በእርግጥ ከስራ አኳያ ከጊዜ መጣበብ አኳያ ለልጆች ልዩ ትኩረት ሰጥቶ ልዩ ጊዜ ሰጥቶ ማስተማር ከባድ ነው በአውሮፓና በሌላውም ዓለም። ነገር ግን ይህንን ጥቅሙን ሁሌ በአእምሯችን የምናመላልሰው ከሆነ የበለጠ እንድንሰራ ያነሳሳናል። ጊዜ ባጥረንም ባለችን ጊዜ ደስ እያለን በውጤታማነት ማስተማር እንደምንችል ሊገፋፋን ይችላል ማለት ነው። ከዚህ ቀጥሎ የምናየው የማስተማር ትርጉም ነው። እንግዲህ ማስተማር የሚለውን መልስ መስጠት ሁላችሁም ብትችሉ፣ ለምሳሌ አንድ ሰው አስተማሪ ነው ስንል ምን ማለት ነው? ማስተማር ማለት ምን ማለት ነው? በእርግጥ ይሄን ስል ሁላችሁም አእምሮ የሚመጣ አለ። በትምህርት ቤት ከሆነ ነጭ ጓንት ለብሶ ቾክና መጽሐፍ ይዞ የሚገባ ፊት ለፊት ቆሞ 40 ደቂቃ የሚናገር ሰው ሊሆን ይችላል። በመንፈሳዊ ህይወትም ብትገቡ እንደዛ ነው። ህፃናት ክፍል ከሆነ 20 ደቂቃ ሆነ 30 ደቂቃ ሆነ 15 ደቂቃ ከፊት ቆማ ወይም ቆሞ የሚናገር የሚያስረዳ ሰው ነው መምህር ማለት። ግን በትክክል ምንድን ነው ማስተማር ማለት ብለን ግን መጠየቅ በጣም ጠቀሜታ አለው። አንደኛ የምንሰራውን በግልጽ እንድናውቅ ይረዳናል። ያ ከሆነ ደግሞ ተነሳሽነቱ ይኖረናል ሞቲቬሽኑ ማለት ነው። ያ ከሆነ ደግሞ ውጤታማ እንሆናለን ማለት ነው። ስለዚህ እኔ ባጭር ቃል ማስቀመጥ እችላለሁ ማስተማር የሚለው ለበርካታ አመታት በሃይ ስኩል አስተምሬያለሁ፣ በዩኒቨርሲቲ እያስተማርኩ ነው። በአንድ ቃል አስቀመጥ ብባል ማስተማር ማለት ምን ማለት ነው የሚለውን፣ ማስተማር ማለት አርአያ መሆን ማለት ነው። ስለዚህ ለእኔ አርአያ የምትለው ቃል ከበቂ በላይ ገላጭ ናት፣ የአስተማሪን ስራና ማንነት ለመጥቀስ ማለት ነው። ስለዚህ አርአያ ካልን ደግሞ ምሳሌ መሆን ማለት ነው ለሌላው ለራስ ብቁ ንቁ ሙሉ ሆኖ ለሌላው እንደ መስታወት ሆኖ ማገልገል ማለት ነው። በዚህ የማያምን አስተማሪ ካለ ውጤታማ ሊሆን አይችልም። ምናልባት ደሞዝ ይቀበል ይሆናል፣ ነገር ግን ለውጤት ሊበቃ አይችልም ማለት ነው። ስለዚህ በመጽሐፍ ቅዱስ ራሱ ስትገምቱ ወይንም ስትመረምሩ ማስተማር ማለት አርአያነት ነው። የተለያዩ ጥናታዊ ጽሑፎች አሉ ማስተማርን በተመለከተ ማለት ነው። የተለያዩ ቲዮሪዎች ጽንሰ ሐሳቦች አሉ። ነገር ግን ሁሉም ሄደው የሚጋሯቸው ሶስት መሰረታዊ ነጥቦች አሉ አርአያነት ስንል ማለት ነው። አንድ አስተማሪ አርአያ መሆን አለበት ስንል ሶስት መሰረታዊ ነጥቦችን ታሳቢ አድርገን ነው። እነዚህ እንግዲህ የትም ቦታ ብትሄዱ እውነታቸው አይቀያየርም። ማስተማር ማለት አርአያ መሆን ነው። እንዴት? በሶስት ነገሮች። ይሄ በመንፈሳዊም በመጽሐፍ ቅዱስም ብታዩ በጣም በሚገርም ሁኔታ አንድ አይነት ነው። በፕሮፌሽናል ላይፍም በመጽሐፍ ቅዱስም ማስተማር ማለት አርአያነት መሆኑን፣ አርአያነት ደግሞ በሶስት መንገዶች የሚገለጥ መሆኑን ሁለቱም ያስቀምጣሉ። አንድ አርአያነት ስንል የተሟላ መንፈሳዊና ዓለማዊ እውቀት ያለው ሰው ማለት ነው። አንድ አስተማሪ ለተማሪዎቹ አርአያ ሊሆን የሚችለው የተሟላ መንፈሳዊና ዓለማዊ ሳይንሳዊ እውቀት ሲኖረው ነው ወይንም ሲኖራት ነው። ይሄ አሁን እንግዲህ እኛ በቤተክርስቲያን ስለምንነጋገር ልጆችን ስለማስተማር ስለሆነ በመንፈሳዊ ብቻ መታጠር የለብንም። በዓለማዊ እውቀታችንም ከልጆች የተሻለ መሆን አለብን። ሁልጊዜ ሕፃናትም ላይ አዛውንትም ላይ ፕሮፌሰሮችም ላይ ሊቃውንትም ላይ የሚመጣው ምንድነው? አስተማሪ ሲባል ላቅ ብሎ የሚታይ ነው። ስለዚህ በዓለማዊ እውቀታችንም ከልጆቹ በልጠን ካልተገኘን አያዳምጡን። ይሄ የትም አገር ብንሄድ የምናገኘው ፋክት ነው።
ከልጆቹ የተሻለ እውቀት ስለ አውሮፓ፣ ከልጆቹ የተሻለ እውቀት ስለ ጀርመን፣ ከልጆቹ የተሻለ እውቀት ስለሌሎችም ተቋማት ከሌለን መንፈሳዊ ትምህርት በምናስተምርበት ጊዜ ችግር ይገጥመናል። ምክንያቱም ልጆቹ ሲማሩ በጣም አስተዋይ ናቸው። ያልታሰበ ጥያቄ ያነሳሉ። ያ ጥያቄ የሚያገኙት ከየት ነው? ከኢንተርኔት ነው? ከቴሌቪዥን ነው? ከሶሻል ሚዲያ ነው? ያንን ቶሎ ብለው አገናኝተው ከመንፈሳዊ እውቀት ጋር ለማያያዝ ለማጣጣም ይሞክራሉ። ስለዚህ ድንገት ያነሳሉ ማለት ነው። ዓለማዊውንና መንፈሳዊውን እውቀቱን አጣጥመው ማለት ነው። በዚህ ጊዜ ያልተዘጋጀ አስተማሪ ካለ ማፈር መደንገጥ ሊመጣ ይችላል። አንዴ ደግሞ ህፃናት ፊት አንድን ነገር እንደማናውቀው ከታየን በጣም ከባድ ነው። ከዛ በኋላ ለልጆቹ በእውቀት ለነሱ አርያ እንደምንሆን ለማስረዳት በጣም በጣም አድካሚ ነው። ስለዚህ ከዛ ሁሉ መዋረድ አስጠንቅቆ መጠንቀቅ ያስፈልጋል ማለት ነው። 20 ደቂቃ ለማስተማር በቤተክርስቲያን አንድ አስተማሪ ቢያንስ ቢያንስ 2 ሰዓት ማንበብ አለበት። ለምሳሌ እኛ እኔ በመሰራበት ዩኒቨርሲቲ ዘ ዩኒቨርሲቲ ኦፍ ኦስሎም ለ10 ዓመት አስተምራለሁ። 40 ደቂቃ ለምናስተምራት ሌክቸር የሚታሰብልን የ3 ሰዓት ዝግጅት ነው። ያ ቢያንስ ነው። ቢያንስ አንድ አስተማሪ አንድ ፕሮፌሰር ለ40 ደቂቃ ሌክቸር 3 ሰዓት ሙሉ ማንበብ አለበት። መጻፍ አይደለም። መጻፉ ፓወርፖይንት ማዘጋጀቱ የትምህርት ቅድ መስራቱ እሱ ተጨማሪ ጊዜ ነው። ሙሉ ጊዜ 3 ሰዓት ግን ንባብ ላይ መዋል አለበት ማለት ነው። ስለዚህ ይሄ በቤተ ክርስቲያናችንም ያለው ነው። ሊቃውንት ታውቃላችሁ 10 ደቂቃ ለመናገር በጣም ብዙ ተዘጋጅተው በጣም በስፋት መርምረው ነው የሚወጡት። ስለዚህ እኛ ልጆች ናቸውና ነገ ንግስ ነው ስለ ንግሱ ካስተማር ጥቂት ነው ብለን እንደዛ ቀለል አድርገን እንዳናይ መጠንቀቅ አለብን ማለት ነው። በአጠቃላይ ማስተማር ማለት አርያነት ነው ሲባልም ከዚህ አቋያ ነው። ዓለማችን እንዴት እንደምትሰራ ማወቅ አለብን ማለት ነው። መንፈሳዊ የሃይማኖት አስተማሪ ብንሆንም ስለ አውሮፓ አወቃቀር አሰራር ስለ አሜሪካ የተለያዩ ፖሊሲዎች በቤተክርስቲያንና በእምነት ተቋማት ላይ በአጠቃላይ የሚያመጡት ችግር ምንድነው? እነሱን በሙሉ ለተለት ከሚዲያ መከታተል አለበት አንድ አስተማሪ። ስለዚህ አንዱ የአራነት መገለጫው ምንድነው? እውቀት ነው። እውቀት ስንል መጻፍ ብቻ ብቻ አይደለም። እውቀት ስንል ሳይንሳዊም ነው፣ ቴክኖሎጂያዊም ነው፣ ባህላዊም ነው፣ ሁሉንም ዘርፎች ያካተተ ነው። ስለዚህ እናንተም 15 ደቂቃ ልጆችን ለማስተማር ካሰባችሁ በርካታ ንባቦችን ከዛ በፊት ማድረግ አለባችሁ። እንዲሁም ዴይሊ ሚዲያዎችን መከታተል እነዛ ከቤተክርስቲያን ከመታስተምሩት አቋያ ማያያዝ መሞከር በጣም አዋቂነት ነው፣ ብልህነት ነው። ሚዲያ መከታተል በጣም ጥሩ ነው። እውቀት ለመሸመት ብቻ ሳይሆን የምታስተምሩትን ለልጆች ሁሉንም ማያያዝ ይረዳል። ሚዲያ ላይ የቀረበን ነገር ልጆች በጣም ይከታተላሉ። ስለዚህ እሱን ወስደን እንደ ምሳሌ ሊሆን ይችላል እንደ ስህተታዊ አረዳድ በተለያየ መልኩ ይቀርባል። ግን ከሚዲያ ጋር የምናደርገው ግንኙነት ህፃናትን የበለጠ ሊስብ ይችላል ማለት ነው። እንዲሁ አርአያ ከመሆን በተጨማሪ ማለት ነው። ስለዚህ አንዱ መገለጫ እውቀት ነው። ይሄንን ያላሟላ አስተማሪ በእውነቱ ለራሱም ሙሉ አይደለም፣ ሌላውንም ሰው ሊሞላ አይችልም ማለት ነው። ሌላው መገለጫ አርያነት ስንል ማለት ነው ቅንነት የተሞላው አመለካከት አተያይ አረዳድ በጣም ወሳኝ ነው። ብዙ ጊዜ አስተማሪዎች በተለያየ ደረጃ ያሉ ማለት ነው በተለያየ ሀገር ያሉት እውቀት ሲነስም ይብዛም አላቸው ብዙ አስተማሪዎች። በርግጥ አሁን ዘበን የሚመጡ አስተማሪዎች በጣም አተያይ የሆኑ ነው። ግን በአጠቃላይ ወቀት ላይ ብዙ የሚታማ ሰው ላይኖር ይችላል ቢያንስ የሚናገራትን ነገር አውቆ ስለሚመጣ። ነገር ግን ከፍተኛ ችግር ያለው በፕሮፌሽናል ላይፍ በእኛም በሙያችን ሁለተኛው አራያነት ነው፣ አቲቲዩድ የሚባለው ማለት ነው። አመለካከት አተያይ አረዳድ። ለምሳሌ አንድ ሰው ስለ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንዲሁም በአጠቃላይ ስለ እግዚአብሔር ስለ ቅድስት ሥላሴ አስፍቶ አምልቶ ሊያውቅ ይችላል። በእውቀት ደረጃ ማለት ነው። ሊተነትን ይችላል። በአንድምታ የተለያዩ ትርጉሞችን አረዳዶችን ሊያወርድ ይችላል። ያ እውቀት ነው። አወቀ ማለት ግን ጥሩ አመለካከት አለው ማለት አይደለም። ለዛ እውቀት
በምስጢረ ስላሴ ለምሳሌ ጥሩ ግምት ጥሩ ዋጋ ይሰጣል ማለት አይደለም። ፕሮቴስታንቶች ለምሳሌ በቀላሉ ውሰዱ፣ ምስጢረ ስላሴን የእኛን አስተምሮ ወስደው በትንትን አድርገው ያስረዳሉ። የኢትዮጵያ ኦርቶዶክስ ቤተክርስቲያን የምታምነው እንዲህ ነው ብለው ይናገራሉ። ኢቨን የማያምኑት ማለት ነው አውሮፓውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን እንደሆነች እምነቷ ምን ላይ የተመሰረተ እንደሆነ ያውቃሉ። ያውቃሉ ማለት ግን ጥሩ አረዳድ አላቸው፣ ጥሩ አመለካከትና ተያያላቸው ማለት አይደለም። የሚቃወሙን አሉ፣ የሚያሳድዱን አሉ፣ የሚገሉን አሉ። ስለዚህ አንድ ተማ አስተማሪ እውቀት አለው ማለት ሙሉ ነው ማለት አይደለም። ያወቀውን ነገር ዋጋ እንዳለው በእውነቱ በፍጹም ማመን አለበት። ያወቀው ነገር የህይወት መገለጫ እንደሆነ ማወቅ አለበት ማለት ነው። ስለዚህ ኢትዮጵያ ቤተክርስቲያን ያወቀው ነገር እውነት እንደሆነ በሙሉ ልብ መናገር መቻል አለበት። ስለዚህ አንድ አስተማሪ ያላመነበትን ለማስረዳት ቢሞክር እንኳን ፍሬ አያፈራም። አንደኛ ኮንፊደንስ አይኖረው፣ ሁለተኛ የሚሰሙትም ተማሪዎቹም ያነጋገሩን ዘይቤ በደንብ ማወቅ ይችላሉ። ስለዚህ ከዛ አኳያ በፕሮፌሽናል ላይፍም በመንፈሳዊ ህይወትም ትልቁ የሚጎለው ያስተማሪ አንዱ አርያነት መገለጫ ይሄ ነው ማለት ነው። የምናውቀውን ይሃል አናምንም፣ የምናውቀውን ይሃል ጥሩ አመለካከት የለም። እናነባለን እንማራለን፣ ነገር ግን ያን ሁሉ አንቀበል። ስለዚህ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የህፃናት አስተማሪ ውጤታማ ነው ልንል የምንችለው እዚህ ጋር ምንም ህጸጽ ሳይኖርበት፣ ምንም መጠራጠር ሳይኖርበት፣ ምንም የህሊና መከፈል የሌለበት መሆን አለበት ማለት ነው። ቢያንስ ቢያንስ ስለሚያስተምረው ርዕስ ማለት ነው። ምናልባት ልዩ ጥያቄ ያለው ሆነ አስተማሪው ራሱ ማለት በሆነ ርዕስ ላይ የሚያጠራጥር ነገር ካለበት ያንን ቀድሞ አጥቶ ጠይቆ አምኖ መቅረብ አለበት ልጆች ፊት። ስለዚህ ይሄ ትልቁ የውጤታማ አስተማሪዎች መገለጫ መንገድ ነው፣ አረዳድ፣ አተያይ፣ አመለካከት ማለት ነው። ስለዚህ በጎ ህሊና፣ በጎ አቲቲዩድ በጣም በጣም ሲግኒፊካንት ነው። ይሄ በፕሮፌሽናል ላይፍም ስትሄዱ ትልቁ ውድቀት የትምህርት ስርዓቶች በአፍሪካም ይሁን በላቲን አሜሪካ በእስያም ትልቁ ፈታኙ ነገር ይሄ ነው። አስተማሪዎች ይሄ ጎላቸዋል እና ይሄ ጎደሉ አስተማሪ ደግሞ ለራሱም ጎደሎ ነው፣ ተማሪዎችም የምታዩቸው ናቸው የሚሆኑ። ስለዚህ ሲግኒፊካንትሊ እኛ ልዩ ትኩረት መስጠት ያለብን የምናውቀውን ማመን መቀበል፣ ትልቅ ዋጋ መስጠት መቻል አለብን። ያ ከሆነ ተማሪዎቻችን በጉጉት በኮንፊደንስ ይረዱናል፣ ይከታተሉናል ማለት ነው። ሶስተኛው እንግዲህ የአርያነት መገለጫ በመጽሐፍ ቅዱስም ተመሳሳይ ነገር ነው ያለ ብያቸዋለሁ፣ ወደ ስራ መተርጎም ነው። የመጀመሪያው ማወቅ፣ ሁለተኛ መልካም ቅን ልቦና አጥያይ መኖር፣ ሶስተኛ ያንን ስራ ላይ መዋል ነው። አንድ አስተማሪ የሚያስተምረውን ካመነበት ወደ ስራ ይተረጉማል፣ ካላመነበት ግን የሚያስተምረውን ተቃራኒ ይኖራል ማለት ነው። ትጃራ የሚያመጣውን ጣጣ አንድ ዶክተር ወይም አስተማሪ ሊያስተምር ይችላል፣ ከሰዓትም ከሰዓት በኋላ ተደብቆ ትጃራ ሲያጨስ ሊታይ ይችላል። ጥሬ ስጋ አትብሉ እያለ የሚያስተምር ተደብቆ ግን ስጋ ቤት ሊገኝ ይችላል። ወይንም ጾም በጣም ጥሩ ነው መጾም አለብን ጾም ፍልሰተን ብሎ በቤተክርስቲያን በአውደ ምሕረት ተናግሮ በማግስቱ ቁርስ ሲበላ የሚታይ ሰው ሊኖር ይችላል። ይሄ አስተማሪ አይደለም ማለት ነው። ይሄ እንደ ድራማ ሰሪ ሰዎች ድራማታይዝ አድርጎ የሚሄድ ነው። ስለዚህ ውጤታማ አስተማሪ ማለት በእውነቱ የሚናገረውን የሚያምን ያመነውን ወደ ስራ የሚቀይር ነው። በመንፈሳዊ ዓለምም በዓለማዊ ዓለምም ምንም ልዩነት የለም። እና ሶስተኛው ላይ ብዙ አስተማሪዎች ይወድቃሉ። ያመኑበት ነገር አለ፣ ያወቁት ነገር አለ፣ ነገር ግን ወደ ስራ ወደ ተግባር ለመለወጥ ያቅታቸዋል። ባህሪያቸው ለጆች አርያ ሊሆን የሚችል አይደለም። መንፈሳዊ ህይወታቸውም እንደዛው። ስለዚህ በመንፈሳዊ ህይወቱ አንድ ሰው ቅን ካልሆነ፣ ለልጆች የሚታይ ነገር ካላሳየ በሚናገሩ ብቻ ማንም አይቀየርም። ስለዚህ ላጠቃለውና ይሄን አርያነት ሲባል በእውቀትም ነው፣ በአተያይ ባረዳድም ነው፣
በዋናነት መጨረሻ ደግሞ ኮንክሉዥኑ ያንን ወደ ስራ በማዋል ነው ማለት ነው። በተለያየ መልኩ በመጾም ሊሆን ይችላል፣ በማስቀደስ ሊሆን ይችላል፣ ቤተክርስቲያን የሚደረጉ አገልግሎቶች ላይ በመሳተፍ ሊሆን ይችላል። እንደዚህ ስናደርግ ሲያው የምናስተምራቸው ልጆች በጣም ብዙ ነገር ያገኛሉ። ሌላው ከዚሁ ጋር በአራተኛነት የማስቀምጠው ማስተማር ማለት ለዘላለም መማር ነው። ስለዚህ የተሰቀለት አስተማሪ ማለት ነው፣ የተሰቀለት ተማሪም ማለት ነው። ፕሮፌሰርም ቢሆን በየቀኑ ነው የሚማረው፣ ዶክተርም ቢሆን በየቀኑ ነው የሚማረው። አስተማሪም በየቀኑ የማይማር ከሆነ የማይለወጥ ከሆነ በጣም ከባድ ነው። ስለዚህ በአጠቃላይ ማስተማር ማለት ይሄን ያህል በጣም ከባድ ሆነ ልዩ አስተዋጽኦ ሊያደርግ የሚችል የሙያ ዘርፍ መሆኑን ብናውቅ ራሳችንን ምን ተቀማለን ወንድም በሚናደርገው እንቅስቃሴ ሊጠቀም ይችላል ማለት ነው። ስለዚህ ራሳችን መገምገም ትችላላችሁ ማለት ነው። የትኛው በየትኛው መንገድ አሪያ ልትሆኑ ትችላላችሁ ለልጆቻችሁ፣ ለአስተማሪዎች፣ ለምታስተምሯቸው ልጆች በእውቀት በአተያይ ባረዳት በስነ ምግባር በሶስቱ። ስለዚህ ሁሌ ራሳችሁን ጠይቁ ማለት ስታስተምሩ በየትኛው ለልጆች ጥሩ አሪያ ልትሆኑ እንደምትችሉ። ቀጥሎ ያለው እንግዲህ ከዚሁ ጋር የተያዘ ነው። ይሄንን ስንመነዝረው ከመምህራን የሚጠበቃለ እነዚህን ሐሳብ ያድርጎ ማለት ነው። ማለትም ብቃት ያላቸው መምህራን ሊያሟሏቸው የሚገቡ ባህሪያት አሉ። ቀድም ከተጠቀስናቸው ከሶስቱ የሚፈለፈሉ የሚወጡ ሆነሉ። ዋና ዋናዎችን ብቻ ላንሳዚያ። የመጀመሪያው ትልቁ ዝንባሌ ፍላጎት መኖር አለበት ለማስተማር ማለት ነው። አንዳንድ አስተማሪዎች ሰበካ ጉባኤ ስለጠየቃቸው ብቻ ወይንም አባቶች ካህናት ስለጋበዟቸው ብቻ በምን ተፍራት አስተማሪ ለመሆን ይቀበላሉ። ፍላጎት ግን የላቸው። ፍላጎት የሌለው አስተማሪ ኮሚት ሊሆን አይችልም። ኮሚትድ ያልሆነ አስተማሪ ለልጆቹ ምንም ሊሰጣቸው አይችልም። ስለዚህ እናንተ እውቀት ችግር የለው አንብበንም ካቶች ተምረንም እንደርስበታለን። እውቀት የእውቀት ጉድለት ቅንነት ካለ ለመሙላት ቀላል ነው። ከባዱ ግን ምንድነው? ዝንባሌና ፍላጎት ነው። ስለዚህ ዝሁላችሁም ያላችሁት በእርግጥም በፍላጎት ነው የመጣችሁ። ልዩ ሰዓታችሁን ከቤተሰብ ጋር ወይንም በሌላ ቦታ በሌላ ሁኔታ ማሳለፍ ትችሉ ነበር፣ ግን ፍላጎት ስላላችሁ በዚህ ኦንላይን ስብሰባ ላይ ተገኝታችኋል። በጣም ጥሩ ነው። ሁሌ ግን ቼክ የምታደርጉት አንዱ ክራይቴሪያ ቢሆን ጥሩ ነው። ፍላጎታችሁን ሞቲቬሽናችሁን መለካት መቻል አለባችሁ። ሌላው ማስተማር እጅግ ትልቅ ኃላፊነትና አደራም እንደሆነ ማወቅ አለብን። አደራ በቤተክርስቲያን የተሰጠን አደራ፣ ከወላጆች የተሰጠን አደራ፣ በአጠቃላይ ከእግዚአብሔር የተሰጠን መሆኑን ማወቅ አለብን። ሌላው በሰው ልጅ የመሻሻልና የማደግ ባህሪ ማመን አለብን። ይሄ ከባድ ነጥብ ነው። ምንድነው? አንዳንድ አስተማሪዎች በእርግጥ ከእውቀት ማነስ ሊሆን ይችላል፣ ከልምድ ማነስ ሊሆን ይችላል፣ አንዳንድ ልጆችን ቀድሞ ይፈርጃሉ። ጥያቄ ጠይቃሉ፣ ልጆቹ በቂ መልስ ካልሰጡ ወይንም የተሳተ መልስ ከሰጡ ወዲያውኑ ይፈርጃቸዋል። ይቺ ልጅ ምንም አይገባትም፣ ይሄ ልጅ በጣም ብዙ ያደክማል፣ እንደዚህ ብለን መደምደሚያ ላይ እንደርሳለን ገና ሳይጀምር ማለት። ከዛ በሚቀጥለው ትምህርትም ያን ልጅ ያቺ ልጅ ምንየው በተመሳሳይ መነጽር ነው። ስለዚህ ደምድመናል ማለት ነው። ያ ልጅ አምሮ ፈጣን አይደለም ብለን ወስነናል። ያ ውሳኔያችን በባህሪያችን ላይ ይገለጻል። ልጁን ወደ መናቅ እንሄዳለን፣ ልጁን ላለማሳተፍ ሳናውቀው እንወስናለን ማለት እና ይሄ ከፍተኛ የሆነ መድሎ ይፈጥራል መጨረሻ። ስለዚህ በእውነቱ ይሄ በጣም ጥሩ ትልቅ ነጥብ ስለሆነ ምንም ልጅ ይሁን ምን መማር ይችላል። መማር የሚያስችለው ልዩ አምሮ እግዚአብሔር ፈጥሮለት የሚጎለው ምንድነው? የሚረዳው፣ የሚያግዘው፣ የሚያበረታታው ሰው ነው። አንድ ብቁ አስተማሪ ይሄንን ማወቅና ማመን አለበት ማለት ነው። ሌላው ከእውቀት ጋር የተያዘ ነው። ቅድም ጠቅሰነዋል። እውቀት ስንል በተለያየ ዘርፍ ነው። መንፈሳዊ ዓለም ለምሳሌ ስለ እግዚአብሔር፣ ለፍጥረታት፣ ለቤተክርስቲያናችን ወዘተ ዝርዝሮች እዚህ ስላይዱ ላይ ስላለ እሱን ማየት ትችላላችሁ ማለት ነው።
ለሌሎች የሃይማኖት ድርጅቶች ቢያንስ መሰረታዊ እውቀት ቢኖረን ጥሩ ነው። የኛን እምነት እናቃለን ፐርፌክት፣ ግን ከፕሮቴስታንት እምነት አቋያ ራሳችንን ካላየን፣ ከካቶሊክ አቋያ ካላየን ልጆች ይጠይቁናል። ምክንያቱም የሚውሉት ጓደኞቻቸው ከተለያየ እምነት የመጡ ናቸው። የሚያምኑ ቤተሰብ ያላቸው ልጆች ጓደኞቻቸው አላቸው፣ ከካቶሊክ ከፕሮቴስታንት የመጡ አላቸው፣ ከሙስሊም የመጡ አላቸው። ስለዚህ ተንኳሽ የሆኑ ቃላት የሚወራወሩ ልጆች አሉ። በመሆኑም አንድ አስተማሪ ሲያስተምር ሊጠየቅ ይችላል ማለት በልጆቹ እኛና ፕሮቴስታንት ምንድነው ልዩነቱ? እነሱም እግዚአብሔር ይላሉ፣ እነሱም ቤተክርስቲያን አላቸው፣ እነሱም ቅዳሴ አላቸው፣ አሁን ደግሞ እነሱም ከበሮ አላቸው ሊሉን ይችላሉ። ስለዚህ እኛ በቂ መልስ መስጠት የምንችለው ሌሎች የሃይማኖት ተቋማት የሚያምኑበትን ነገር በመጠኑ ቢያንስ ስናውቅ ስለሆነ ያንንም ግምት ውስጥ ማስገባት ይኖርብናል ማለት ነው። ደሎቹ ዝጋ የተጠቀሱ አሉ፣ ቀስ ብሏችሁ ያቸው። በአለም ላይ ስላሉ አጠቃላይ ክስተቶች ወቅታዊ መረጃ መከታተል ቅድም ታቅሽዋለሁ በጣም ወሳኝ ነው። ወደፊት ልቀጥል። ሌላው እንግዲህ የማስተማሪያ ዘዴዎችን ነው። አንድ ብቁ አስተማሪ ልዩ ልዩ የማስተማሪያ ዘዴዎች እንዳሉ ማወቅና እነሱን ማስተር ለማድረግ መጣር ያስፈልጋል። በርግጥ እያንዳንዱ አስተማሪ ሁሉም የማስተማሪያ ዘዴዎችን ላይጠቀም ይችላል። እንደ ጊዜው፣ እንደ ቦታው፣ እንደ ልጆቹ አቀባበል ወዘተ ሊወሰን ይችላል። ግን ዋናው ፕሪንሲፕሉ መርሁ ምንድነው? ወጥ የሆነ የማስተማሪያ ዘዴ የለም። ያ ማለት ለእናንተ አሁን እንደማደርገው የቃል ገለጻ ለልጆች የተመቸ አይደለም። ለበርካታ አመታት የተደረጉ ጥናቶች የመጨረሻ አንድ ትልቅ ኮንክሉዥን አላቸው። ያ ምንድነው? ሰዎች ባጠቃላይ በተለይም ደግሞ ልጆች አብዛኛውን የሚነገራቸውን መልእክት በፍጥነት የሚይዙት ለረጅም ጊዜም የሚያስታውሱት በሶስት የተለያዩ ነገሮች ያ ነገር ሲቀርብ ነው። አንድ ከተቻለ በአካል ፊት ለፊት ቆሞ የሚያስተምራቸው ሰው አለ። ምክንያቱም በአካል ማየት አለ፣ መስማት አለ፣ የሴትዮዋን ያስተማሪውን እንቅስቃሴ መከታተል አለ እና አክቲቭ ናቸው። ያ ካልተቻለ በቪዲዮ፣ ያ ካልተቻለ በግራፊክ በፎቶና በምስል፣ ያ ካልተቻለ በድምጽ። ነገር ግን ሁሉም ነገር ከተመቸ በአካል አስተማሪው ፊት ለፊት ቆሞ ተጨማሪ መንገዶችን ቢጠቀም ጥሩ ነው። ስዕሎች፣ ቪዲዮዎች፣ ምስሎች፣ እነዚህን ቢያደርግ የበለጠ አፒሊንግ ነው ማለት ለልጆች። ይሄ እንግዲህ የበርካታ ዘመናት ጥናት ያመለከቱት ነው። እና በመናገር ብቻ ህፃናት ላይ ይሄ ነው የሚባል ለውጥ ማምጣት በጣም ከባድ ነው። እነሱ የሚማሩበት ዘዴ የተለያየ ስለሆነ አእምሯቸውም ያን ያህል ለረቀቀ ቋንቋ የተመቸ ስላልሆነ ማለት ነው። ልጆችን በእኩልነትና በፍቅር መያዝ ትልቁ ነገር ነው። ልጆችን አስተማሪዎቻቸው ልክ እንደ ወላጆቻቸው ሊይዟቸው ይፈልጋሉ። ሳናውቅም ሆነ አውቀን የተወሰኑትን ልጆች በደንብ የምናቀርብ፣ የተወሰኑት ልጆች ጥያቄ የምንጠይቅ፣ ለተወሰኑ ልጆች ብቻ ምስጋና የምናቀርብ ከሆነ ሌሎችን እየተውን መሆናችን መርሳት የለብንም ማለት ነው። ይሄ ከሆነ ልጆቹ የመማር ፍላጎታቸው ይቀንሳል። እንደውም ቤተክርስቲያን አልሄድም ሊሉ ይችላሉ። ይሄ ባይዘው ለትልቅ ሰዎችም ላይ ያለ ነው። አንድ ሰው አንድ ጎልማሳ ሰው ቤተክርስቲያን መጥቶ ለመጀመሪያ ጊዜ ጥሩ መስተንግዶ ካላገኘ ሁለተኛ አይመጣም ቤተክርስቲያን። ትክክል ነው እያልኩ ሳይሆን የሰው ልጅ ባህሪ ያ ነው። ትኩረትን ይፈልጋል፣ እንክብካቤን ይፈልጋል፣ ማንህ መባልን ይፈልጋል። ልጆች ላይ ደግሞ በጣም ገኖ ይታያል ማለት ነው። ስለዚህ ልጆችን በተቻለ መጠን በእርግጥ ብዙ ከሆኑ ስማቸውን ሁሉ ላንይዝ እንችላለን፣ ግን በተቻለ መጠን ስሞቻቸውን መያዝ የመጀመሪያው ስራ ቢሆን ጥሩ ነው። ይሄ በዩኒቨርሲቲም ደረጃ ያለ ነው። አንድ አስተማሪ የሁሉንም ተማሪዎች ስማቸውን በደንብ ማወቅ አለበት። ስለዚህ ስም መጥራት በጣም በተማሪና በአስተማሪ መካከል ያለውን ግንኙነት የበለጠ ያጠናክራል። ይሄ የሰው ልጅ ባህሪ ነው ማለት ነው። በስማችን ሲጠሩን እንደሰታለን፣ በስማችን ሲጠሩን ያቀረቡን ያህል ስለሚሰማን ማለት ነው። ስለዚህ ሁሉም ልጆች
በእኩልነት ለመያዝ መሞከር አለበት። ስለዚህ ውጤታማ አስተማሪ ማለት ፍትሃዊነት ያለበት እኩልነትን በተግባር የሚያሳይ ነው ማለት ነው። ከወላጆች፣ ከቤተ ክርስቲያን አስተዳደር፣ ከስብከተ ወንጌል በተለይ ከነዚህ ሁሉ ጋር ግን አብሮ መስራት አለበት። እንግዲህ አሁን ቤተክርስቲያን አስተማሪዎች የራሳቸው ፕላን ያዘጋጃሉ፣ ባለቻቸው ጊዜ አስተምረው ዘለው ይወጣሉ። ያ ግን ወጥ የሆነ አሰራር እንዲኖር አያመችም። ስለዚህ መሆን ያለበት ምንድነው? መቀናጀት ያስፈልጋል ማለት ነው። ከወላጆች ጋር፣ ከሰበካ ጉባኤ ጋር፣ በተለይም ከስብከተ ወንጌል ጋር፣ ከመዝሙር ክፍል ጋር ወዘተ ወዘተ ተቀናጅቶ የሚሰራ ስራ ታላቅ ውጤት ይኖራል። ምክንያቱም በእነዚህ የተለያዩ አካላት የተለያየ ግባትና የተለያየ ምክር የተለያየ እውቀት ስለሚገኝ ማለት ነው። ሌላው መሰረታዊ ነገር የስ ቦታና የአስተማሪ ብዛት ካለ ልጆችን በእድሜ ከፋፍሎ ማስተማር ጥሩ ነው። ለምሳሌ 5 ዓመት የሆነውና 10 ዓመት የሆነው ልጅ አቀባበላቸው እኩል አይደለም። የትኩረት ጊዜያቸውም በጣም የተለያየ ነው። ስለዚህ ለዚህም ነው አሁን በቤተክርስቲያንም የስርዓተ ትምህርት አለ፣ ካሪኩለም። ያ እድሜን በዋናነት ታሳቢ በማድረግ የተለያዩ ቡድኖች ይኖራሉ ማለት ነው። በቡድኖች መሰረት እንግዲህ ቢተገበሩ ይጠቅማሉ ተብሎ የተጠቀሱ ዘዴዎች አሉ፣ የማስተማሪያ ግብዓቶች አሉ፣ ወዘተ ወዘተ። እሱን ከቤተክርስቲያንና ከማህበረ ቅዱሳን ልታገኙ ስለምትችሉ እዚህ ጋር በስፋት አልሄድበትም ማለት ነው። እያንዳንዱ ልጅ ልዩ እንደሆነ ማወቅ አለብን። ይሄም ሞር ሳይኮሎጂ ነው። 10 ተማሪ ካለ 10 ሳይኮሎጂካል ሜካፕ አለ። ይሄ የሚገርም የእግዚአብሔር ፍጥረት ነው። ሁሉም ሰው ዩኒክ ነው። አእምሮ ማለት ብሬኑ፣ አሰራሩ፣ አወቃቀሩ፣ መረጃ አቀባበሉ፣ መረጃ አተናተኑ ፍጹም የተለየ ነው። 10 ሰው ማለት ነው። ኢቨን ወንድምና እህት ሳይቀር በጣም ልዩነት አለ ማለት ነው። በአእምሯቸው አቅም፣ በአእምሯቸው ፍጥነት፣ በአእምሯቸው ቅልጥፍና ማለት ነው። ይህንን ግምት ውስጥ የሚያስገባ አስተማሪ ትምህርቱን ሲያቅድ የተለያዩ ዘዴዎች እንዲጠቀም ያግዟል። እንዲሁም በሚያስተምርበት ጊዜም ግምት ውስጥ ማስገባት ያሉበት ነገሮች እንዳሉ ያምናል ማለት ነው። ሁሉንም የስሜት ህዋሳት ያካተተ ትምህርት ቢሆን ኦኬ፣ ጥሩ ነው። ቅድም ካልኩት ጋር ይያዛል። በቤተክርስቲያን በእርግጥ እየተወራጩ ማስተማር የተለመደ አይደለም። ፊት ለፊት ቆመን ነጠላ ለብሰን አንድ ቦታ ቆመን አትሮኖስ ካለ እዛ ሆነን ነው የምናስተምር። ግን ለልጆች ከሆነ ይሄ ከፕሮፌሽን አኳያ ነው፣ በቤተክርስቲያን አይደለም የምናገረው። ከፕሮፌሽን አኳያ ለልጆች የአይነት የተመቸ አይደለም። አይደለም ለልጆች ለትልቆችም፣ በዩኒቨርሲቲም ስናስተምር በጣም ነው የምንሽከረከረው ማለት ነው፣ ክላስሩም ውስጥ እስኪጠበን ድረስ። ያ ምንድን ነው? አንደኛ አስተማሪው በሚንቀሳቀስበት ጊዜ ልጆች ምን እየሰሩ እንደሆነ የማየት እድል ይኖር፣ እየተናገርንም ልጆች ምን እንደሚሰሩ እናያለን ማለት ነው። ሁለተኛ የልጆችን ትኩረት የምንስብበት ነው። የሚንቀሳቀስ ማንኛውም ነገር የሰው ልጅ ይስባል፣ አይንን ይማርካል። ስለዚህ አንድ አስተማሪ እየተናገረ ቀስ እያለው የሚንቀሳቀስ ከሆነ የልጆችን ትኩረት በቀላሉ መያዝ ይቻላል። ስለዚህ በተቻለ መጠን ትንሽ መወራጨት የሌለበት መጠነኛ የሆነ እንቅስቃሴ በክፍሉ ውስጥ ማካሄድ ብንችል የተመቸ ነው ማለት ነው። የተለያዩ ዘዴዎችን መጠቀም ቅድም ብየዋለሁ። ዛሬ ገለጻ ከሆነ በሚቀጥለው ጊዜ ትንሽ ቪዲዮ ክሊፕ ቢኖር ከማብራሪያ ጋር፣ በሚቀጥለው ደግሞ የፕሮጀክት የቡድንም ሆነ የግልስ ፕሮጀክት ቢቀርብ እንደዚህ አለ። የተለያዩ ነገሮች ብናቀርብ ልጆች የበለጠ መማርን እየወደዱ እያፈቀሩ ይሄዳሉ ማለት ነው። እዚህ ጋር የማስተማሪያ ዘዴዎች ሌሎች አሉ። እንደ ምሳሌ ነው የጠቀስኳቸው። ስርዓተ ትምህርት ላይ በስፋት ታገኙዋቸው ይሆናል። ነገር ግን እዚህም ስላይዱ ላይ ስላሉ ቀስ ብላችሁ ብትያቸው ጥሩ ነው። ዋናው መሰረተ ሀሳቡ ግን ምንድን ነው? እያንዳንዱ ልጅ ዩኒክ ነው፣ ልዩ ነው። ወጥ የሆነ ፍቱን የሆነ የማስተማሪያ ዘዴም የለም። ስለዚህ መጨረሻ ላይ የሚወሰነው ስርዓተ ትምህርቱ በጠቆመውና አስተማሪው በሚመርጠው ይሆናል ማለት ነው። እዚህ ጋር በስፋት አልሄድበትም። ምዘና እንግዲህ ማስተማር ካለ ምዘና ፈተና ማለት ይከብዳል። ምዘና ቢኖር ጥሩ ነው። ምዘና ማለት ኮርስ ተሰጥቶ መጨረሻ ላይ የሚቀርብ አይደለም።
አንድ አስተማሪ ለምሳሌ ለአስር ደቂቃ አስተምሮ ቀሪውን አምስት ደቂቃ ለምዘና ሊያደርግ ይችላል። ሲምፕል ጥያቄና መልስ ወይንም ስለገለጻው ማጠቃለያ የሚሰጥ ተማሪ መጋበዝ ሰመራይዝ እንዲያደርጉ ማለት ነው። ወይንም ያልገባቸው ነገር ካለ እንዲጠይቁ ወይም ተጨማሪ ሐሳብ ያለው ሰው እንዲጨምር መጋበዝ። ይሄ ሁሉ የምዘና የተለያዩ መገለጫ ነው። ዋናው ጽንሰ ሐሳብ ምንድነው? ጥያቄዎች ስናቀርብ ፈተናም ይሁን የቃል ጥያቄ ዋናው ጽንሰ ሐሳቡ ልጆች ምን ያህል እንደተረዱ መረጃ ለመሰብሰብ ነው። ዋና ስራው ይሄ ብቻ ነው። ነገር ግን አንዳንድ አስተማሪዎች ጥያቄን ፈተናን ተማሪዎችን በተለያየ ቡድን ለማስቀመጥ ይጠቀሙበታል። ይሄ ሰነፍ ነው፣ ይሄ ቸልተኛ ነው፣ ይሄ ደካማ ነው እና ከዛ በኋላ የሚኖራቸው መስተጋብር ከዚህ አኳያ ብቻ ይሆናል። ይሄ ደግሞ በአስተማሪና በተማሪ መካከል አላስፈላጊ ስሜት ይፈጥራል ማለት ነው። ስለዚህ የመረጃ ዋና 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 መሰረታዊ እና ብቸኛም አላማ መሆን ያለበት ምንድን ነው? አስተማሪው ምን ያህል ግልጽ በቂ በሆነ መልኩ መረጃን አስተላልፏል፣ ተማሪዎችስ በምን ያህል ጥራት ተረድተውታል፣ ያንን ለማወቅ ነው ምዘናም ያስፈልገው ማለት ነው። ከዚህ ውጭ እንግዲህ ፈተናም ሊኖር ይችላል። መጨረሻ ኮርስ ተከታትለው ከጨረሱ በኋላ መጨረሻቸውን ለማለጋገጥ ፈተና ሊኖር ይችላል ወዘተ። እሱ ችግር የለውም። መሰረታዊ ሐሳቡ ግን የተማሪዎችን አቀባበል ችሎታ የአቀባበል ጥራት ለመለካት መሆን አለበት። ሌላው ከዚሁ ጋር ተያዘ ማበረታቻና ሽልማት ሊኖር ይችላል። ለልጆች የቃል ምስጋና ከትልቅ ሽልማት አይተናነስም። በእርግጥም ይሄ ለትልቆችም እኛም ትልቅ የምንባል ሰዎች ምስጋና እንፈልጋለን። የሚገርም ነው እና አንድ ሰው ያልሰራውን ሁሉ ተጠቅሶ እንደሰራው ሲደረግ የሚደሰት ሰው ይኖራል። በአጠቃላይ የብዙ ሰዎች ባህሪ ምንድን ነው? የቃል ምስጋናን ይፈልጋሉ። ያ እንደ ልዩ ማበረታቻና ሽልማት ሊቆጠር ይችላል። ስለዚህ በተመስጦ የሚከታተሉ ልጆች ካሉ፣ በጣም ኮሚትድ የሆኑ ካሉ፣ ሁል ጊዜ ሳይቀሩ የሚመጡ ካሉ፣ ፕሮጀክታቸውን አሳይመንታቸውን ሰርተው የሚመጡ ካሉ፣ ክፍል ውስጥም ኮንትሪቢዩት ማድረግ የሚቀናቸው ካሉ፣ እነዚህ ሁሉ በቃል ማመስገን ጥሩ ነው። እነሱን አመስግኖ ዝም ሳይሆን ሌሎቹ በዛ ደረጃ የማይሳተፉ ካሉ እንደነዚህ እንዲሆኑ መጋበዝም ኦፕንሊ ጠቀሜታው ከፍ ያለ ነው። ስለዚህ ሽልማት ሲባል ከጎበዝ ልጅ ጀምሮ የተለያዩ ስጦታዎችን ሊያካትት ይችላል ማለት እንደየ ሁኔታው። ይህም እዚህ ጋር ስላለ በዝርዝር ልታዩት ትችላላችሁ። እያሰፋው ስለሆነ ላጠቃለው፣ ማርቲን ሉተር ኪንግ ለጥቀሰውና ነገ ዛሬ ለተዘጋጁላት ነው ይላል፣ ወይንም ነገ ዛሬ ናት የሚል አባባል ነበረው። ይሄ በትክክል ልጆችን ማስተማርን በተመለከተ ይገልጻል። ነገ ማለት ልጆቻችን ትልቅ ሲሆኑ ነው። ነገ ማለት ልጆቻችን 10 ምናምን እድሜ ሲሆናቸው፣ 20 ምናምን፣ 30 ሲሆኑ ነው። ዛሬ ደግሞ አሁን እኛ እነሱን ለማስተማር የምናደርገው ጥረት ነው። ስለዚህ ነገ የተሳካ ውጤት ማየት ከፈለግን ነገ በርካታ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አማናያን በአውሮፓ በጀርመን እንዲኖሩ ከፈለግን ስራው ዛሬ ነው ማለት ነው። ብዙ አባታችን በጥሩ ሁኔታ ገልጸውታል። ስለዚህ የምታደርጉትን ቅንጅት ዛሬውኑ አስፍታችሁ ትቀጥሉ ወሳኝ ነው። እዚህ ጋም እንግዲህ ሌላ የቲቤት የምትባል ሀገር አለች። እዣ የነሱ የተለመደ አባባል አላቸው፣ በጣም ፓወርፉል ነው። ትምህርት እውቀት የሌለው ልጅ ክንፍ እንደሌለው ወፍ ነው ይላሉ። እንግዲህ ተመልከቱ፣ ክንፍ የሌላት ወፍ ምን ልትሆን እንደምትሆን አስቡ። እግረኛ ሊረግጣት ይችላል፣ ከብቶች መኪኖች ሊረግጧቸው ይችላሉ። ምግቧን ስጋዋን ለሚፈልጉ ተጋላጭ ናት። በአጠቃላይ የመሞት እድሏ በጣም ከፍተኛ ነው፣ መብረር ስለማትችል። መብረር ካልቻለች ወፍ ሮጣ ደግሞ አታመልጥም። በቂ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እውቀት የሌለው ልጅ ከዚህ እምነት የመውጣት እድሉ በጣም ሰፊ ነው። ስለዚህ
የምንመግባቸው እውቀት ጥራት ያለው ስፋት ያለው ተከታታይነት ያለው ከሆነ ሙሉ ክንፍ እንዳላት ወፍ ልጆቻችን ሊመሰሉ ይችላሉ። ኔልሰን ማንዴላ የተናገረውም አለ ትምህርትን እውቀትን በተመለከተ ነው። አሁንም ዓለምን መቀየር ከተፈለገ ትልቁና የመጀመሪያው መሳሪያ እውቀት ነው። ስለዚህ አሁን በኢኮኖሚም ይሁን በፖለቲካውም በቴክኖሎጂም ይሁን በሳይንሱ ግንባር ቀደም የሆኑ ሀገሮችን ግምት ውስጥ እናስገባ። ከዛ በሁለተኛ ደረጃ የትምህርት ስርዓታቸውን እንይ። ከዛ ቀጥሎ ለአስተማሪዎች የሚሰጡትን ክብር እንይ። እና ይሄ ጥቅስ ያንን ሁኔታ ባጭሩ የሚገልጽ ነው ማለት ነው። አልበርት አንስታይንም የተናገረው ግሩም ነገር አለ። ማስተማር ማለት ወይም ትምህርት ማለት ዝም ብሎ እውቀትን ማከማቸት መሸምደድ አይደለም። የሰው ልጅ አእምሮ ማሰልጠን፣ መግራት፣ ማስፋት፣ ብቁ ማድረግ ነው ያለው። እና ይሄ በትክክል ገላጭ ነው ማለት ነው። የውጤታማ ማስተማሪን በጣም ገላጭ ነው። የሰው ልጅ ሲፈጠር እግዚአብሔር ሲፈጥረው በጣም በሚገርም ሁኔታ እምቅ አቅም ሰጥቶ ነው ለአእምሮ ማለት ነው። እና ይሄ 25% የሰውነት ኢነርጂያችን የሚጠቀመው የአእምሮአችን ክፍል ብሬን የሚባለው በእንግሊዘኛ እሱ በጣም ሶፊስቲኬትድ የሆነ ተአምር ሊባል የሚችል ነገር ማድረግ የሚችል በጣም ልዩ የሆነ የሰው ልጅ አካል ነው። ስለዚህ እኛ እሱን እንደፈለግን ማለጣት ማሰልጠን ለብቃት ማድረግ ማድረስ እንችላለን ማለት ነው። ማስተማር ማለት ትልቅ ማለም ነው። ዛሬ ከልጆች ጋር ቁጭ ብሎ ማስተማር ትንሽ ሊከብድ ይችላል። ልጆቹ ያወራሉ፣ ትምህርት ላይ ይወጣሉ፣ ይገባሉ፣ ደከመኝ ይላሉ። ይሄ ሁሉ እንደ ፈተና እንደ ተግዳሮት ሊታይ ይችላል። ግን ትክክለኛ አስተማሪ ከሆነ ነገን ነው የሚያበለጥ ያለውን ጋፕ ያለውን ፈተና ተቋቁሞ ጥሩ ውጤት ማድረስ እንደሚቻል ያምናል። መማር ግን ሂደት ነው። በቅድም እውቀት ወሳኝ ነው ይያለው ለአስተማሪም ለተማሪም። ግን እውቀት ባንድ የምትጠጣም አይደለችም። ለዚህ ነው በቤተክርስቲያን 30 አመት አህምና ምናምን አባቶቻችን የሚያሳልፉ። በዓለማዊ እውቀቱም ስታዩ አንድ ሰው ፒኤችዲ ሰርቶ ለመጨረስ ቢያንስ ማለት 24 አመት በላይ ይፈጅበት። ያ ምንድነው? የሰው ልጅ አእምሮ ለመግራት ከእድሜው አኳያ ከብስለቱ አኳያ የተለያዩ እውቀቶችን ለመመገብ ነው። ስለዚህ መማር ሂደት እንደሆነ ማስተማርም ሂደት እንደሆነ በማያሻማ መልኩ መረዳት ያስፈልገናል። መማር ወይም ማስተማር ህብረትን ያካተተ መሆን አለበት። አንዳንዴ በግሩፕ እናስተምራለን። እዚህ ጋር እንደምታዩት በግሩፕ አድርገን ልናስተምር እንችላለን። የተወሰነ እንደ አሳይመንት እንደ ክላስ ወርክ ሰጥተን ማለት ነው። ወይንም አንዳንዴ ማስተማር ግላ ይሆናል። ለአንዱ ልጅ ይህንን አንብቢ ይህን አንብብ ብለን ልንሰጥ እንችላለን። ወይም ይህን ጥያቄ መልስ ይህን መልሽ ብለን ልንሰጥ እንችላለን። ስለዚህ ግላይም መሆን አለበት ማስተማር። ትክክለኛ አስተማሪ ከሆነ ሁሉም ተማሪዎች በሚቻላቸው መጠን ይሳተፋሉ። ትክክለኛ መልስ ላይ መልሱ ይችላሉ፣ በቂ መልስ ላይ ሰጡ ይችላሉ። ግን በፍቅር በደስታ ክላስ ውስጥ ይሳተፋሉ። ያ የአስተማሪ ውጤት ነው። ማስተማርና መማር አካታች መሆን አለበት። ሁሉንም አቅመ ደካማውንም ጉልበታሙንም ፈጣኑንም ዘቅ ብሎ የሚማረውንም ሁሉንም እኩል ማቀፍ አለበት አንድ አስተማሪ እንጂ ለጠንካራው ቶሎ ለሚገባው በጣም አንብቦ ለሚመጣው ብቻ ልቡን መክፈት የለበት ማለት ነው። ስለዚህ ሳጠቃልለው የተሳካ አስተማሪ ለመባል አንደኛ የአስተማሪው ባህሪ ወሳኝነት አለው፣ ባህሪ ብቻ ሳይሆን ምግባር። ሁለተኛ የቤተ ክርስቲያን አስተዋጽኦ፣ ለምሳሌ በሀገረ ስብከት፣ ማህበረ ቅዱሳን ወዘተ ወዘተ። ሶስተኛ የልጆቹ የራሳቸው ተነሳሽነት፣ ፍላጎት፣ ጥረት። አራተኛ የወላጆች። አሁን ቤተክርስቲያንና አስተማሪው ቢቀናጁ ወላጅ የማይከታተል ከሆነ የሚፈልገው ደረጃ መድረስ አይቻልም። ስለዚህ ወላጆች በትምህርት እቅዱም ሳይቀር በማስተማር ሂደቱ ልጆችን በመገምገም በመከታተልም ከፍተኛ አስተዋጽኦ ማድረግ እንዳለባቸው ማሳወቅ ያስፈልጋል ማለት ነው።
አጠቃላይ እንግዲህ በበጋ የሚያከማች አስተዋይ ነው ይላል መጽሐፈ ምሳሌ ምዕራፍ 10 ቁጥር 5። በጣም የሚመስጥ ቃል ነው። በበጋ የሚያከማች አስተዋይ ነው። በሀገራችን በኢትዮጵያ ይዝላችሁ ከሆነ በጋ ላይ ምን አለ? አዝመራ አለ። ሜዳ ላይ ብትሄዱ በሙሉ በተለይ በሰሜኑ ክፍል እህል ነው ሜዳ ሁሉ። ያኔ ጠንክሮ የሚሰበስብ የማያባክን ገበሬ ካለ ክረምቱን በጥጋብ በደስታ ያሳልፋል። ነገር ግን አንዳንድ ሰነፍ ገበሬ ምንድን ነው? እግዚአብሔር የሰጠውን አዝመራ ያፈራውን ፍሬ በወቅቱ አይሰበስብም። ቢሰበስብም አባክኖ ነው። ለዛም ነው አብዛኛው ገበሬ ሐምሌና ነሐሴ ላይ ነፍስ ውጪ ነፍስ ግቢ ነው፣ ረሃብ ነው። እንደዚህም ሁሉ እኛ በክረምት በተመሰለ ወደፊት በሚመጣ ፈተና ተቋቁመን ቤተክርስቲያናችንን ቀጥ አድርገን ለሚቀጥለው ትውልድ ማስተላለፍ የምንችለው ዛሬ በበጋ ዛሬ በተመቸ ጊዜ ማስተማር ስንችል ነው። ስለዚህ የተነሳችሁበት በጣም ቅዱስና በፕሮፌሽናል ማቋያ ሲግኒፊካንት ኮንትሪቢሽን ስለሆነ ለዓለምም ለአውሮፓም በዚህ ጥረታችሁ እንድትቀጥሉ አሳስባለሁኝ። ይበቃኛል። እግዚአብሔር ይስጥልኝ። ያስተማረን የመከረን ለሁሉ እግዚአብሔር ስሙ የተመሰገነ ይሁን። ላስተማሩን ለዶክተር ተክሉ እግዚአብሔር አምላክ ረጅም ያገልግሎት ዘመን ከጤና ጋር ያድልልን። ቃሎትን ያሰማ እጅግ በጣም ደስ የሚል ስልጠና ነው የሰጡን። እንግዲህ ሁላችንም በንቃት እንድትሳተፍ እንድትከታተል ነው ተስፋ አድርጋለሁኝ። እውነቱ ብዙ አባታችን አቡነ ዲዮናስዮስም በመካከላችን አብረው ሙሉ መርሐ ግብሩን እየተሳተፉ ነው ያለው። እግዚአብሔር አምላክ እንግዲህ ይህንን መርሐ ግብር ያስፋልን ነው የምንለው። ምናልባት ቀጣይ የሚሆነው የጥያቄና መልስ ወይም ደግሞ የውይይት መርሐ ግብር ነው የሚሆነው። ተሳታፊዎች በነበረው አጠቃላይ ገለጻ ላይ ጥያቄዎች ካሏችሁ ሊመለሱላችሁ የምትፈልጓቸው ጉዳዮች ሊኖሩ ይችላሉ እና እነሱን ብታነሱ መልካም ነው። በቴክስት እስካሁን የደረሰ የለም ወይም ሌላ የትምህርቱን በምን መልኩ እናገኛለን የሚል ጥያቄ ነው የቀረበው። እሱ በሌላ ጊዜ የሚታይ ነው። ግን እዚህ ላይ ጥያቄ ካላችሁ ለዶክተር ተክሉ የምታቀርቡት ወይም ደውይት እናንሳቸው ነገር ካለ ቅድሚያ ወደ እሱ እንሄድ። አንተነ እጅ አውጥተዋል፣ ይቀጥሉ። እሺ፣ በመጀመሪያ ብፁዕ አባታችን ይባርኩን። ከዛ በመቀጠል ደግሞ ይህንን ትምህርት ላስተማሩን እግዚአብሔር ቃሎት ያሰማልን። የእኔ ጥያቄ በጣም አጭር ነው። ትምህርቱን በጣም ተከታትየዋለሁ፣ መሳጭና አስተማሪ ነው። ግን አንድ ያላነሱት ነጥብ አለ ብዬ በራሴ የምገምተው፣ ስለ ቅጣት አላነሱም የሚያጠፉ ልጆች ላይ በተመለከተ እና ስለ እሱ ምን የሚሉት ነገር አለ? እግዚአብሔር ይስጥልኝ። መልካም፣ እግዚአብሔር ይስጥልን። ሌላም ጥያቄ ካለ ቶሎ ቶሎ አንሱና ወደ መልሱ እንድንሄድ። ጥያቄዎች ካሏችሁ ምናልባት ደግሞ ከዚህ በፊትም ስታስተምሩ እንደዚሁ አጋጣሚዎች ሊኖሩ ይችላሉ። ከነዛ ጋር የተያያዙ ነገሮች በምታስተምሩበት ጊዜ ችግሮች እንዲፈጠሩ ይችላሉ። እነሱን በምን መልኩ መፍታት እንዳለብን ወደፊት ወይም አእምሯችን ላይ የሚመጡ እንደው በማስተምርበት ጊዜ ይሄ ችግር ሊፈጠር ይችላል፣ ይህን እፈራለሁ፣ ወይም እንደዚህስ ቢሆን ብላችሁ የምታይቁትም ነገር ዶክተር ተክሉ ካላቸው በጣም ሰፊ ልምድ አንጻር ጥሩ ምክርና ምላሽ ይሰጡናል እና አትፍሩ፣ ሁላችሁም ጥያቄ ያቅርቡ። እንግዲህ ሌሎች እስኪዘጋጁ ዶክተር ተክሉ በዚህኛው ላይ መልስ ሊሰጡ መልካም ነው። ጨምር እኔ ጥያቄ። እሺ፣ አቶ አበበ አብሮ እንዲመልሰው ዶክተር ተክሉ። አይ ብዙ አይን የሚገልጥ ነገሮችን ያነሳሃለን፣ ማየት ያለብንን ነገሮች ማለት ነው። እንግዲህ እስካሁን የምናስተምር ብዙዎች ነን እዚህ ውስጥ ያለ ነው። በእውነት አሁን የተነሱትን ነጥቦች እያስተዋልን እናስተምራለን ነው የሚለውን እንግዲህ ራሳችንን እንጠይቃለን እና ይህ እነዚህን ነገሮች ለማድረግ እነዚህን ክህሎቶች እንዴት ነው አንድ መምህር ሊያዳብራቸው የሚችለው? አሁን የገለጽክልን ብዙ ነገሮች አሉ። እነዛን ነገሮች እንዴት አድርጎ ነው ራሱን ማስተማር? ሁሌ መማር ነው። እንዴት አድርጎ ነው ክህሎቶቹን ሊያዳብራቸው የሚችለው? አንዳንድ የሚሰጠን ሂንት ካለ ለማለት ነው። መልካም። ሌላም ድምፅ ሰምቼ ነበር፣ ሶስተኛ ቡራ ድረሰኝ ብፁዕ አባታችን። ዶክተር ተክሎ እጅግ እናመሰግናለን። በጣም
ብዙ ጠቃሚ ነገሮችን ያነሳልን። አንድ ጥያቄ መጠየቅን ፈልገው ስለ ሞቲቬሽን ነው። ልጆችን ለማስተማር አንዳንዴ ምንም አይነት ሞቲቬሽን ይጠፋባቸዋል፣ በተለይ ከፍ እያሉ ሲሄዱና እሱን እንዴት ማምጣት ይቻላል? ማለት ይሄ ፍላጎቱ እንዲኖራቸው ማድረግ የሚቻልባቸው መንገዶች ተቆም ተደረገ እዚህ። መልካም ዶክተር ተክሉ አሁን መከተል ይችላሉ። ሶስት ጥያቄዎች ያሉ በተጨማሪም በቴክስት የቀረቡ ስላሉ እነሱን በኋላ አነሳቸዋለሁ ሶስቱን ሲጨርሱ። በጣም ጥሩ። በጣም ወሳኝ ጥያቄዎች ናቸው የተነሱት። የመጀመሪያው ወንድም አንተነ ቀጣትን በተመለከተ ነው። ይሄ በጣም ወሳኝና አከራካሪ የሆነ ነጥብ ነበር። በተለይ ከጥቂት 10 አመታት በፊት በትምህርት ቤትም በአብያተ ክርስቲያናትም የሚዘወተር የማስተማሪያ አንዱ መንገድ ነበር። ዋናው ግን ምንድነው? ልጆችን ለመጉዳት እንዳልሆነ ግልጽ ነው። ቀጣት የመጣው ማለት ያስፈልገው ምንድነው? ልጆች የበለጠ ራሳቸውን ገዝተው የምናስተምራቸውን የሚቀበሉት ከዛም ወደ ስራ የሚያወሉት ከዛም ጥሩ ዜጋ ሊሆኑ የሚችሉት አንዱ ዘዴ ስንቀጣቸው ነው። ሲያጠፉ ወይንም ሆም ብለው መጥፎ ነገር ሲሰሩ ትልቁ የማስተማር ዘዴ ቅጣት ነው የሚል ፍልስፍና ነበር። ባይዘዋ ይሄ በቲዮሪም ነው፣ ሳይኮሎጂ ቲዮሪ ነው። በ1940ዎቹ በ50ዎቹ በ60ዎቹ እስከ 90ዎቹ በጣም ፖፑላር የሆነ የትም ሀገር ተቀባይነት ያላቸው ቲዮሪዎች በጣም ብዙ ናቸው። ይሄንን ሐሳብ ሲደግፉ የነበሩ ማለት ነው። መጨረሻ ላይ ነው የኮንስትራክቲቪዝም የሚባል ፍልስፍና መጣ። ዋናው ሐሳቡ ምንድነው? ቲዮሪ ሆነ ዕውቀት የለም። ዕውቀት አንጻራዊ ነው። ዕውቀት ጊዜያዊ ነው። ዕውቀት ዘላለማዊ አይደለም ወዘተ። እያንዳንዱ ሰው ዕውቀትን መፍጠር ይችላል። እያንዳንዱ ሰው የራሱን አረዳድ መውሰድ ይችላል። በቃ እንደዛ ዕውቀትን ግላይ የማድረግ ዘመቻ ተነሳ። ያንን ተከትሎ ቅጣት እየተወገዘ መጣ ማለት ነው። ልጆች የማይፈልጉት ነገር ካለ እንዲቀበሉት ማስገደድ ቅጣት መልክ ፍጹም አንደኛ የልጆችን መብት የሚጋፋ ነው፣ ሁለተኛ ውጤትም ማያመጣም ተብሎ መታሰብ ተጀመረ ማለት ነው። መጨረሻ ላይ ይሄ ሐሳብ ወደ ፖለቲካው ገብቶ ሁሉም ሀገራት ማለት ይቻላል አሁን ቅጣትን ፓኒሽመንትን እንደ ህገወጥ የማስተማሪያ መገሰጫ መሳሪያ አድርገው ያውታል ማለት ነው። ዋናው ማነጡ ምንድነው? በዚህ ዘመን ልጆችን ፊዚካል በሆነ መልኩ መቅጣት ከውጤቱ ይልቅ ጉዳቱ ያይላል። ፖለቲካውን እንተውና ወንም ፍልስፍናውን እንተውና ዋናው መሰረታዊ ሐሳብ ቅጣት የታከለ እንትን አካላዊ ቅጣት መሳደብ ሊሆን ይችላል፣ መቆንጠጥ ሊሆን ይችላል፣ በቡጢም መምታት ሊሆን ይችላል፣ በጨንገርም ባለንጋም መቅጣት ሊሆን ይችላል። በተለያየ መልኩ እነዚህ አካላዊ ቅጣቶች ልጁን ወደምንፈልገው አስተሳሰብ ወደምንፈልገው ባህሪ አይመሩትም። እንደውም ምንድነው በአንጻሩ ልጁ እልህኛ እንዲሆን አስተማሪውን ወይም ወላጁን እንዲጠላ ለመበቀልም ጊዜ እንዲጠብቅ የሚገፋፋው ነው የሚል መሰረታዊ የሆነ ሐሳብ አለ ማለት ነው። ስለዚህ አንድ ሰው ሲቀጣ ፊቱ ላይ የሚነበብ ነገር አለ፣ ንዴት አለ። ያንን ንዴት የሚገርማችሁ ልጆች የሚገርሙ ናቸው። የሰው ልጅ ስሜት የመረዳት አቅማቸው ከእድሜያቸው በጣም ያየለ ነው። ፊታችንን በማየት ብቻ የኛን እቅድ የኛን ኢንቴንሽን የመረዳት አቅም አላቸው። በጣም የሚገርም ነው። ስለዚህ አንድ ሰው አካላዊ ቅጣት በሚያደርግበት ጊዜ የፊቱ ገጽታ አለ፣ መናደድ፣ የሰውነቱ መገለባበጥ አለ። ያ ምንድነው? ልጁ በአስተማሪው ወይንም በወላጁ ወይንም በአባቱ የተናቀ የተዋረደ የተጠላ እንደሆነ መልእክት ይተውለታል። ስለዚህ ኢሚዲየትሊ አንዳንድ ልጆች በርግጥ ቅጣቱን ተከትሎ የታረሙ ይመስላሉ። ተሽቆጥቁጠው ፈርተው ደንግጠው እንዲቀመጡ ሊያደርግ ይችላል ለጊዜው። በርግጥ አንዳንዶች በዛው የሚቀጥሉ አሉ። ከዛ ከፍተኛ ቅጣት ጀምሮ ሳይኮሎጂካሊ ተጎድተው ከዛ በኋላ መናገርም አዲስ ነገር መሞከርም የሚፈሩ የሚያፍሩ አሉ። ይሄ ያደገ ሲሄድ መጨረሻ ላይ ትምህርት ቤትም ስራም ቦታም ሆነው የማይናገሩ ብዙ ሰዎች አሉ። ይሄ የቅጣት አንዱ ጠባሳ ነው ማለት ነው። ስለዚህ መሰረታዊ ሐሳቡ ይሄ ከሆነ
አካላይ ቅጣት የምናደርግበት ምክንያት ብዙ አይኖርም ማለት ነው። በተለይ ደግሞ በአውሮፓ ከመብት አቋያ በጣም ኮምፕሊኬሽን ያመጣል። ለአስተማሪው ብቻ አይደለም ለቤተ ክርስቲያኑም ማለት ነው። እዚህ ኖሮ ለምሳሌ የተደረገ ነገር አለ። እናትየዋ ልጇ አሁን በአጋጣሚ ዲያቆን ሆነ ከዛ ሁሉ ችግር በኋላ ቤተ ክርስቲያን በፍላጎቱ እንዲሄድ በአንክሮት እንዲከታተል የተሰጠውን የቤተ ክርስቲያን ትምህርት መከታተል ብቻ ሳይሆን አሳይመንቱን ሰርቶ ከሌሎች የተሻለ እንዲሆን ትፈልጋለች። ከዛ ካላት ጉጉት የተነሳ እቤት ልጁ ቴክኖሎጂ አይፓዱና ስልኩን ይዞ ለበርካታ ሰዓታት ሲቀመጥ መበሳጨት ጀመረች። ያንን ቀምታ ተወስደበታለች። መጨረሻ ላይ ቴክኖሎጂውን ለመመለስ ለልጁ ቃል ታስገባለች። ስትሰጠው አይፓዱን ማየት ያለበት የቤተክርስቲያን መዝሙር ወይንም የቤተክርስቲያን የሚነበብ ነገር እንደሆነ አስገድዳ ተፈጥዋለች። ከዛ እየባሰበት ሲሄድ እናቱን መታዘዝ አቆመ። ለተቀማው ስትመጣ አይፓዱን ገፈተራትና ጣላት። ከዛ በኋላ አንቺ በእኔ መብት ልትገበያትች ከዛሬ ጀምሮ እንደዚህ መታደርክ ከሆነ እደውላለሁ አለ። እንዳለውም ወዲያውኑ ለፖሊስ ደወለ። መጣው ኢሚዲየትሊ ልጁን ይወሰዱት። ያለምንም ጥያቄ ያለምንም ምርመራ ልጁን ከእናቱ ወስደው የመንግስት ማቆያ ጣቢያ ላይ እዛ አስቀመጡት። እና ትልቅ ኢሹ ሆኖ ቤተክርስቲያን ጋር ሁሉ መጥቶ እዛ ነገሮች በተለያዩ ሽማግሌዎች ቀርቦ ለማስረዳት ተሞክሮ ሴትዮዋ እናትዮዋም ፍጹም ስህተት ይሄኔ ነው ብላ ተናግራ በማስጠንቀቂያ ፈርማ ነው የወጣችው። እና ምን ለማለትም ለማስፈራራት ሳይሆን አንተነ ፊዚካል አካላዊ ቅጣት በፍጹም መሞከር የለብንም ማለት ያ ማለት ግን እያንዳንዱ ልጅ መረን የለሽ ይሁን ማለት አይደለም። በትምህርት ቤትም ብትሄዱ ለምሳሌ ፍርአት አለ። እያንዳንዱ በፍርአት በመመሪያ በደንብ ታጥሮ ነው ትምህርት ቤት ሁሉ የሚገባው። እዛም ነው ሰላም ሊሰፍን ይችላል። እንደዛ ሁሉ ቤተክርስቲያን የሚመጣ ፍርአት አለን፣ ደንብ አለን፣ ትውፊት አለን። ያንን አንድ ሁለት ሶስት ብለን ደጋግመን ማስረዳት አለብን ለልጆቹም ለዋቂዎቹም። ያ ከሆነ የማጥፋት ስድላቸው በጣም አነስተኛ ነው የሚሆነው። ዋናው ግን ምንድነው እኛ ትልቆች የምናደርገው ልጆች ያደርጋሉ ቤተክርስቲያንም ማለት ነው። ስለዚህ ትልቆች የምናደርገውን እያዩ ስለሚማሩ ብዙ ቀውስ ላይ መጣ ይችላል ቤተክርስቲያን በሚያስተምሩ። ዞሮ ዞሮ ግን ስራትና ደንብ የሚያጠፋ ካለ ጣክሶ ያንን ማለት ነው መናገር ማስረዳት ያስፈልጋል። በተደጋጋሚ የሚያጠፋ ከሆነ ያንኑ ነገር ወይም ተመሳሳይ ነገር ቀጥታ ከቤተሰብ ጋር መነጋገር በግል ማለት ነው። ከዛ በኋላ ቤተሰብ ሃንድል ማድረግ የሚችልበት ሁኔታ ይኖራል። ከዚህ ውጪ ግን እኛ እንደ አስተማሪ ማለት ነው በተለይ እንደ አስተማሪ ምንም ተስፋ መቁረጥ አያስፈልግም በልጆች ባህሪ ማለት ነው። ምንም መበሳጨት የማያስፈልግም። የምንችለውን ያህል አስረድተን የማይለወጡ ልጆች ካሉ ለቤተሰብ ቀስ ብሎ ማስረዳት ያስፈልጋል ማለት ነው። ለቤተሰብ ስናስረዳም ልጅሽ ያጥወጥ ነው፣ ልጅሽ ካቅሜ በላይ ነው፣ ልጅሽ ትምህርት የማይገባው ነው በሚል ሳይሆን በጣም ፍጹም መንፈሳዊና ከአንድ መምህር በሚጠበቅ ቃል ማስረዳት መቻል አለበት። እንደዛ ከሆነ ወላጆች በቀላሉ ይረዳሉ ማለት ነው። ከዛ የልጃቸውን ባህሪ ለአስተማሪ ይነግራሉ። በዛም በሚኖር ቀጣይ ውይይት ችግሩ ሊፈታ ይችላል ማለት ነው። ስለዚህ ቅጣት አካላዊ ቅጣት ፍጹም ባይኖር ጥሩ ነው። ነገር ግን የተለያዩ ሶፍት ቅጣቶችም ይባላሉ። የቤተክርስቲያን ደንብ ካጠፋ ወደ ይነገረዋል ሶፊት ማለት ነው። በዛው ባጠፋበት ቀስ ብሎ ከነ ምክንያቱ ይነገረዋል። ያ እንደ ቅጣት ይቆጠራል ማለት ነው። ከዚህ ውጭ ለቤተሰብ መውሰድ ያምን ለልጆች እንደ ቅጣት ነው የሚሆነው። ዋናው ግን ቤተክርስቲያን ልክ እንደ ትምህርት ቤት የራሷ ትውፊት፣ የራሷ ደንብ፣ የራሷ ሕግ እንዳላት ለልጆች ማስተማር፣ ያንን ተላልፈው ከተገኙ እንደ አባል ማለት ነው ትንሽ ቢሆኑም ኃላፊነት እንዳላቸው መናገር ያስፈልጋል። ምክንያቱም ትምህርት ቤት ለጥ ሰጥ ብለው ለትምህርት ቤቱ ደንብ ይገዛሉ። ያለ ምንድን ነው የሚያደርጉት? ኮንሲስተንትሊ ትምህርት ቤቱ ስለሚያስገድድ ነው ደንቡን ማክበር ማለት ነው። እኛም በቤተክርስቲያን ምናደርግ ከሆነ እንደግል እንደ አንድ አስተማሪም
ያንን የምናደርግ ሆነ ልጆች በጣም ስማርት ናቸው መፈናፈኛ እንደሌለ ካወቁ ሊያጠፉ አይችሉም ማለት ነው ኦፍኮርስ መስጠት ሊጠፋ ይችላል እኛም እናደርገው ነው ከዛውጭ ግን ሆም ብለው ሲሄድ ላድርግ ብለው አቀደውበት ሊያጠፉ ይችላሉ ማለት ነው ሌላው ጥያቄ አበበ መሰለኝ ያቀረብከው የመምህራን የብቃት ክህሎቶችን እንዴት እናዳብር የሚል ወሳኝ ጥያቄ አለ ይሄም ወጥ የሆነ መልስ የለውም ግን አንዳንድ ነገሮችን ማንሳት ይቻላል በአለማይ ስትሄዱ ለምሳሌ አንድ አስተማሪ ለሃይ ስኩል ሰልጥኖ ነው የሚወጣው 3 አመት ወይም 4 አመት ዩኒቨርሲቲ ማለት ነው ልክ የመጨረሻ አመቱ ዩኒቨርሲቲ ትምህርት ለመምህርነት ለመሆን ማለት ነው ሲደርስ ኢንተርን ተብሎ በየትምህርት ቤቶቹ ይላካል የሙከራ ማስተማር ያካሄዳል ማለት ነው አስተማሪው አለ መደበኛ አስተማሪ በሱ ስር ሆኖ የተወሰኑ ክላሶች ሰጥቶትና ትምህርት ለሰን ፕላን ከማቀር ጀምሮ ከማስተማር ጀምሮ ከመፈተን ጀምሮ አንድ ብቁ አስተማሪ የሚሰራውን እንዲሰራ እድሉን ይመቻችለታል ያንን በተደጋጋሚ እንዲሰራ ይደረጋል ያን ሲጨርስ ነው እንግዲህ ተመርቆ ሙሉ አስተማሪ ተብሎ ሊሄድ የሚችል እንደሄደም ሙሉ አስተማሪ ተብሎ ቢመረቅም ከዩኒቨርሲቲ ትልልቅ ትምህርቶችን አይሰጥም ቤዚክ የሆኑ ኮርሶችን እንዲያስተምር ነው የሚደረገው ለምንድን ነው ያ ክህሎት በመማር ብቻ የሚመጣ ስላልሆነ በልምድ በተሞክሮ ስለሆነ ማለት ነው እና በቤተ ክርስቲያንም ስትሄዱ ዝም ዘሎ ከመድረክ የሚቆም ሰው የለም ቀስ ብሎ መርሃ ግብር በማሳለጥ በመምራት ይሞክራል በሰንበት ትምህርት ቤት ይሞክራል ከዛ ነው ንባቡን እውቀቱን ጥበቡን እያሰፋ ከሄደ የሰው ፊት የመናገር ችሎታውን እያሰፋ ከሄደ እሱ ሲያስተምር ህዝብ የሚያዳምጠው ከሆነ ከዛ ቅየታየ ወደ ላይ ይመጣል ማለት ወደ ምር ኤግዛክትሊ ዘ ሴም አይዲያ ነው እኛም ጋር የምንከታተለው ለልጆች አስተማሪ ተብለን ስንመደብ ባንዴ እውቀቱ አላችሁ ክህሎቱ አላችሁ ማለት አይደለም እንደምትዳብሩት ሙሉ ተስፋ ቤተክርስቲያን በእናንተ ላይ ስላላት ክህሎት የሚዳብር ነው ብላ በጽኑ ስለምታምን ነው ማለት ስለዚህ በማንበብ በመጠየቅ ከዛ በተግባር በማዋል ከዛ ራሳችንን እና የማስተማር ብቃታችንን በመገምገም የማስተማር ክህሎቶችን እለትለት ማስፋት ለተለት ማሰልጠን እንችላለን ማለት ነው በተለይ አሁን በእኛ ፕሮፌሽን ኦኬ እኔ አሶሺየት ፕሮፌሰር ተብያለሁ በእያንዳንዱ ክላስ ጨርሼ ቢሮ የስገባ የመጀመሪያዎቹ 10 ደቂቃ ራሴን እገምግም አይኔን ጨፍኜ በነዛ ሰዓታት ያደረኩትን ለማየት ሞክራለሁ በብቃት ያላቀረብኩትን እለያለሁ ለራሴ ማለት ነው ከዛ በሚቀጥለው ያንን ስህተት ግን አልደግሞ ስለዚህ ሰልፍ ሪፍሌክሽን ይባላል አንድ አስተማሪ ትክክለኛ አስተማሪ ከሆነ ሰልፍ ሪፍሌክሽን በየቀኑ አስተማረ ቁጥር ማድረግ አለበት ማለት ነው እንደዛ ከሆነ የራሳችንን ድካም በሚቀጥለው እንዳንደግም ያግደናል ሁለተኛ ደግሞ ከዛ የተሻለ ዘዴ እንድንጠቀም ያስገድደናል ማለት ከዛውጭ ሐሳብ መሰብሰብ ከተማሪዎች በጣም ጥሩ ነው ከምናውቃቸው ጓደኞች መሰብሰብ በጣም ጥሩ ነው እንዴት እንደምናስተምር የማስተማር ዘዴዎች ምን መሆን እንዳለባቸው سنናገር እንዴት መሆን እንዳለብን ኢቭን አካላዊ እንቅስቃሴም እኮ ኮድ አለው በቤተ ክርስቲያንም ስልጣን አለ ኮርስ አንድ አስተማሪ እንዴት ነው ፊዚካሊ አውደ ምሕረት ላይ የሚቆም ያ ሁሉ የራስ የሆነ ነጥቦች ስላሉ ከተለያዩ ሰዎች ከአባቶች ወንድሞች ከእህቶች እየጠየቅ መማር እንችላለን ዋናው ቀድም ያነሳው ነው ተነሳሽነቱ ካለ አጩ ወቀቱ በዚህ ዘመን በቴክኖሎጂ ዘመን እንደምንኖረው ቤታችን ቁጭ ብለን ሊቃውንትን መድረስ እንችላለን ቤታችን ቁጭ ብለን ብፁዓን አባቶችን መድረስ እንችላለን በቴክኖሎጂ ስለዚህ ድግሱ አለ የሚያስፈልገው ያንን ድግስ ለመብላት የሚችል ሰው ነው ማለት ነው ስለዚህ ዞሮ ዞሮ መማር ማስተማር መማር ነው ያልኩት ቀደም ላይፍ ሎንግ ለርነር መሆን ነው ያልኩት ከዚህ አቋየ ነው ሁሌ መሻሻል እንዳለብን ካመን ጥረቶች ይኖራል ማለት ሞቲቬሽን ሶስተኛው ጥያቄ የልጆችን ተነሳሽነት እንዴት መጨመር እንችላለን ይላል ይሄ በጣም ወሳኝ ጥያቄ ነው
ልጆች በተለይ የካስራ አመት በታች ያሉት ይሄ አቴንሽን ስፓንም ይባላል የትኩረት በሙሉ ተመስጦ ማዳመጥ መከታተል የሚችሉበት በጣም የተወሰኑ ደቂቃዎች ለምሳሌ ከ10 ደቂቃ በኋላ ይሉ ፊዚካሊ እናንተ ለጋ ቁጭ ብለዋል በአምሮ ግን ይሉ አንዳንዶች እናንተን ያዩ አምሮአቸው ውጭ ነው ያለው አንዳንዶች ደግሞ ልጆች ናቸውና ፊት ለፊት ቁጭ ብለው ሌላ ፍራ ይሰራሉ ወይንም ሌላውን ለማናገር ይሞክራሉ ያ ምንድነው የማከታተል አቅማቸው በጣም ይጠፋል እድሜያቸው ቆየ ከፍ ያሉ ሲሄዱ የመከታተል አቅማቸው አቴንሽን ስፓን የሰፋ ይሆናል ለደቂቃዎች ለምሳሌ 20 ደቂቃ ለ40 ለ30 ደቂቃ መከታተል ይችላሉ ግን በትክክል በዛ ትምህርት ተቀመጣነት ካመኑ ነው ስለዚህ ትልቁና መጀመሪያው ነጥብ ልጆች ለምን እንደሚማሩ ማወቅ ከቻሉ ነው አንዳንዴ የኛም ችግር ነው በተለይ የወላጆች ማለት ምንድነው እናደርገው መተን እሁድ ጧት ከቅዳሴ በኋላ ቀጥታው ዝደን ለሰንበት ትምህርት እንሰጣለን ለህፃናት ክፍል ልክ ሰንበት ትምህርት ቤትን እንደመዋል ህፃናት ለምንቆጥረው መዋል ህፃናት አሁን ሰኞ ጧት ይመጣለ ቁርስ አብልተን ልብስ አልብሰን ድሮፕ አድርገን እንወጣለን በዛ ባህል ለሰንበት ትምህርት ቤት ጥሎ የሚወጣው ልጅ በጣም ብዙ ነው ልጁ ለምን እዛ እንደሚሄድ ምን ጥቅም እንደሚያገኝ እዛ ሄዶ ምን እንደሚሰራ ቀድሞ የሚያስረዳው ልጅ በጣም ጥቂት ነው ከዛም አልፎ ከዛ ትምህርት ያ ልጅ ምንድነው የሚጠቀመው እዚህ በመሆኑ የሚያገኘው ነገር ምንድነው ያንን ቁልጭ አድርጎ የሚነግረው አስተማሪ በጣም ውስን ነው ስለዚህ ልጁ እንደ ግዳጅ ነው የሚቆጠረው ማለት ነው ለህፃናት ተወርሮ እንደሚያውቅ ሁሉ የተክስካን ሰንበት ትምህርት ቤት ህፃናት ክፍልም እናቱ ወርወራ ሄዳለ እና ጊዜ ለማሳለፍ እናቱ እንደጣለችው ነው የሚያምነው ማለት ያለች ስለዚህ አቴንሽናቸው የእድሜያቸው ጉዳይ እንዳለ ሆኖ ከዛውጭ ግን የትምህርቱን ጥቅም ባለመረዳት ባለማወቅ ያላቸው የአቴንሽን ስፓን ዌስት የሚያደርጉ ልጆች በጣም ብዙ ናቸው ማለት እና በመምህሩ እጅ ሙሉ በሙሉ ቁጥጥር ያለ ባይሆንም አስተማሪው ስቲል አሁንም በጣም ትልቅ ለውጥ ማምጣት ይችላል ማለት የልጆችን የመከታተል አቅም ለማጎልበት አንደኛ ለእያንዳንዱ ትምህርት አላማ ቢኖረው ጥሩ ነው አላማው ጥርት ያለ ማለት ጥርት ያለ መጀመሪያ ላይ ሞቅ ያለ ሰላምታ ሰጥቶ ልጆችን እንደ ተማሪ ሳይሆን በመቁጠር እንደ ጓደኛ ማለት ነው እንደ ጓደኛ አርጎ ሙሉ ነፃ እንዲሆን ያለ ምንም ፍርሃት እንዲያወሩ እንዲከታተሉ ፍሬንድሊ አትሞስፌር ይባላል ራፖር ይባላል በሳይኮሎጂ ያ ማለት ምንድነው በጣም ቤተሰባዊ የሆነ ቅርርብነት ታማኝነት መከባበር የሞላበት ድባብ መፍጠር ማለት ነው በእያንዳንዱ በመናስተብር ይሄ ብዙ ደቂቃ ፈጅም በአምስት ደቂቃ በአራት ደቂቃ ማድረግ ይቻላል ዋናው ምንድነው ስንት ደቂቃ አንድ አስተማሪ አስተማረ ሳይሆን ምን አስተማረ ነው መያዝ አለበት ስለዚህ 15 ደቂቃ ጊዜ ከተሰጠው እንዳስተማሪ በትክክል አምስቱን መዋል ያለበት ኮንዲዩሲቭ ኢንቫይሮንመንት መፍጠር ላይ ነው። ልጆችን ሰላምታ ማቅረብ ላይ፣ እነሱን መንከባከብ ላይ፣ ከዛ ምን እንደሚማሩ መናገር ላይ፣ ለምን ያን ነገር መማር እንዳስፈልጋቸው በማስረዳት ከዛ ነው ወደ ትምህርት የሚገባው። እንደዚህ ከሆነ እና የተለያዩ ግባቶችን እንጠቀም ከሆነ ምናልባት ሞቲቬሽናቸው ለትለት እየጨመረ ይሄዳል ማለት ነው። ቀደም እንዳልኩት ግራፊክ አንዳንዴ ግራፊክ ስዕሎችን ማሳየት አንዳንዴ ቪዲዮ ክሊፖች አጫጭሮችን በተቻለ መጠን ከምንናገረው በተጨማሪ የሚረዳ በተለይ የሚታይ ወይም የሚዳሰስ ነገር ብንጨምርበት የትንንሽ ልጆችን ሞቲቬሽን በጣም መጨመር እንችላለን። ከዚህ ምስጋና ማቅረብ ለልጆቹ ማበረታታት እንደምትወዷቸው ሁሉ ጊዜ ማስረዳት ቤተክርስቲያን እነሱን እንደምትንከባከባቸው ነገ ቤተክርስቲያን እነሱ እንደሆነች በመንገር አላ የባለቤትነት ስሜት እንዲያርባቸው ማድረግ አንድ ቤተክርስቲያን ትምህርት ቤት አንዱ ትልቁ ነጥብ የባለቤትነት ስሜት እንዲኖራቸው ይደረጋል በአንድም በሌላ በርግጥ አፉን ከፍቶ
ይሄ ትምህርት ቤት እቺ ሀገር ያንተ ናት ብሎ ሊያስተምር ይችላል አስተማር ግን በተለያየ ዘዴዎች በመጠቀም ልጆች ተማሪዎች ያ ትምህርት ቤት የነሱ እንደሆነ የሚማሩትም ይሄንን ሀገር ለመረከብ ቀጣመሮች እንደሆኑ ያንን በደንብ ያቃሉ ማለት በዛም ነው እንግዲህ አንድ ተማሪ 12 አመት ሙሉ ተከታትሎ ከዛ ዩኒቨርሲቲ ገብቶ ያ ሁሉ የሚሄደው ጥቅሙን ያውቀዋል ማለት ስለዚህኛም ለልጆች ቤተክርስቲያን ለነሱ ምን እንደሆነች አልፈንም መንገር ሞቲቬሽናቸው ሊጨምር ይችላል ማለት ነው። ስለዚህ የተለያዩ ዘዴዎችን ተጠቅመን የተወሰነ ቢያንስ ልጆች በቀጣይነት እንዲከታተሉ ማድረግ እንችላለን ማለት ነው። ለጊዜው እዚህ ጋር ይቆይና ሌላ ካለ እግዚአብሔር ይስጥልን ዶክተር ተክሉ ሁለት ተጨማሪ ቴክስት ላይ የተጻፉ አሉ። በርግጥ የመጀመሪያው ታችና አበባ የጠየቀችው የወላጆችን ተሳትፎ የሚመለከት ነው። ያው ህጻናትና አዳጊዎች ለማስተማር የወላጆች የማይተካሚና አላቸው። በተወሰነ መልኩ ዶክተር ተክሉም ተቃቅሰዋል በኋላነት ምን አልባስ ደግሞ የወላጆች ራሳቸው መራግብ ስለሚዘጋጅ እዛ ላይ በሰፊው የሚታይ ቢሆን መልካም ነው ይያስባለሁ። የምትጨምርበት ካለ መልካም ግን ትኩረት ሊሰጥበት እንዲሰጥበት የምንፈልገው ልጆችን በእድሜያቸው ከፋፍሎ ለማስተማር በምን መሰረት መከፋፈል ይሻላል? በችሎታቸው ቢሆን ይሻላል ወይስ በእድሜያቸው መሰረት ቢሆን የሚል አንድ ጥሩ ጥያቄ ተጨማሪ አለ። በሌላ በኩል መቅደላዊት እጅ አውጥተሻል። እሺ እግዚአብሔር ይስጥልኝ እንደተዋላችሁ በረከታችሁ ይደርሰን አባታችን። ይቅርታ መምህር አንዴ በእንግሊዝኛ ጠይቅ ጥያቄኝ። How can we create an environment that is welcoming for all, especially for children with SEN, so far guidance yellanum, how to approach or teach or welcome SEN children, SEN man special need yallacho lijoch malatno, lewaladochum letamaruchum, how can we create an environment lennesu welcoming yona timirta satatum bemin melk mestetin chal lennesu ዳርስቲን መልካም ዶክተር ተክሉ ይከተሉ ሁለቱን ጥያቄዎች። በጣም ጥሩ የወላጆች እንዳልከው እኔም ሙሉ በሙሉ ስማማለሁኝ። የተለየ ሰሚናር ይኖራችሁ ከሆነ አም ፐርፌክት ነው። የማይናቅ አስተዋጽኦ ማድረግ ይችላሉ ወላጆች። እንዲሁ በድጋፍነት ሳይሆን ኢቭን ትምርቱን ይዘቱን ከመምረጥ ጀምሮ የተለያየ አስተዋጽኦችን ማበርከት ይችላሉ። ከፍራተ ትምርት ነደፋ እስከ በየለቱ እስከሚሰጠው ትምህርት እስከ ምዘና ወዘተ ወዘተና በዛ ማያዛችሁ በጣም ጥሩ ነው። ሌላው ወሳኝ ጥያቄ ልጆችን እንዴት በውድን መከፋፈል ይቻላል ነው። ወሳኝ ነው ግን ወጥ የሆነ ፎርሙላ የለም አሁን። ዋናው ነገር ግን እንደ መሪ ሐሳብ ሆኖ ሊያገለግል የሚችለው ምንድነው? በአንድ ቡድን ውስጥ ሆነው በብቃት ሊማሩ የሚችሉ ልጆች ተመሳሳይ አረዳድ ሲኖራቸው ነው ወይንም ተመሳሳይ ዝግጁነት ሲኖራቸው ነው። ያ ማለት እንግዲህ ዝግጁነት ሲባል የእውቀትን ሊያካትት ይችላል፣ ልምድን ሊያካትት ይችላል፣ በተለይ በአውሮፓ ደግሞ የቋንቋን አቅም ሊያካትት ይችላል። በተለይ በአማርኛ የምናስተምር ከሆነ የአማርኛ ቋንቋ እንደ አንድ መስፈርት ሊታይ ይገባል ማለት ነው ልጆችን በሙድል ለመክፈል። ዋናው ለምን ከፈልናቸው የሚለው ጥያቄ ስለሆነ ለዛ በቂ መልስ መስጠት አለብን። ለብቻቸው ምን ከፋፍላቸው እንደ አቅማቸው የሚመጥን ትምህርት ያሉበትን ደረጃ ታሳቢ ያደረገ የማስተማሪያ ዘዴ ለመጠቀም ነው። በቃ ነጥቡ ይሄ ብቻ ነው። ይህ ከሆነ ማን ከማን ጋር ተመጣጣኝ ክላስ ወይም ቡድን ሊፈጠርለት ይችላል የሚለው በውስጥ ሊሰራ ይችላል። ስለዚህ እድሜ ብቻ አንድ ልጅ 7 አመት ስለሆነ ብቻ ከሌሎች 7 አመት ከመላቸው ጋር መቀመጥ ላይ ኖርበት ይችላል። ምክንያቱም የቋንቋ የውቀት የልምድ ወዘተ ልዩነት ስላለ ማለት ነው። ስለዚህ እድሜና የትምህርት ዝግጁነት ወይንም ልምድ ወይንም ውቀት ትልቅ ድርሻ ይኖራቸዋል ቡድን ለመፍጠር ማለት ነው። የእንግዲህ የሚቻለው ብዙ አስተማሪዎች ባሉበት አጥቢያ ነው እንዲሁም በርከት ያሉ ማስተማሪያ ክፍሎች ባሉበት ቦታ ነው እንግዲህ በቴክኖሎጂ ኦንላይን ካልተደረገ በስተቀር። ስለዚህ በእድሜ ብቻ መሄዱ በፍጹም ሪከመንድ አይደረግም። ኢቨን በአለማዊም በትምህርት ቤትም በዩኒቨርሲቲም ሳይቀር ፕሮፌሰሮች የተለያየ ቡድን ይፈጥራሉ ለተማሪዎች። እድሜን ታሳቢ በማድረግ አይደለም
የተለያዩ ፋክተሮች አንድ ላይ ይመጣሉ። የልጁ ባክግራውንድ፣ የትምህርት ልምድ፣ ያለው ተነሳሽነት፣ ያለው ዝንባሌ እነዚህን አይቶ ተመጣጣኝ የሆነ ቡድን መፍጠር ይችላል አንድ አስተማሪ። ስለዚህ አይ ቲንክ ስራተ ትምህርቱ ላይ ግን እንደመነሻ ሊያገለግል የሚችል የልሜ አከፋፈል አለ። እሱም በታዩት ሊጠቅማችሁ ይችላል። ዋናው ግን አስተማሪው ማለት ያለበት በዛ ቡድን ላይ ያሉ ልጆች ተመጣጣኝ ናቸው ወይ ነው። ቤተክርስቲያን ፍጹም መጥቶ የሚያቀ ህፃን 6 አመት ሙሉ ሲከታተለው ቤተክርስቲያን ኮርስ ከተከታተለው ከነበረው ጋር ሊሄድ አይችልም በፍጹም። ስለዚህ ያንን መጨረሻ ጀጅመንት የሚሰጠው አስተማሪው ስለሆነ ከፍተኛ ጥንቃቄ ያስፈልጋል ማለት ነው። እድሜ ብቻውን መሪ መርህ ሊሆን አይገባም ማለት ነው። ሶስተኛው ጥያቄ ወሳኝ ነው በጣም ስፔሻል ኒድስ ያላቸው ልጆች አማርኛ ተሰማለሽ ስምሽን ረሳሁ። ሰማኝ በጣም ጎበዝ አንበሳ። ይሄ ማለት አይቲ ቤተክርስቲያን በጣም ሊሰራበት የሚገባ የአገልግሎት ዘርፍ ነው። ያ ማለት የሰው ልጅ በተለያየ ምክንያት የተለያየ ፍላጎት ይኖረዋል። አንዳንዶች በጣም ጊፍትድ የሚባሉ አሉ። ለካ አስተማሩ የሆነ ነጥብ ለማስረዳት ሲጀምር ልጆቹ ያውቁታል ምን ለማለት እንደፈለገ ሳይጨርሰው ማለት ነው ያውቁታል። ያ ምንድነው በተፈጥሮ ያገኙት ጊፍትድነስ ነው። የፈጥኖ የመረዳት መረጃዎችን ቀድሞ የመተንተን ልዩ ካፓሲቲ ያላቸው ልጆች አሉ። እና እንደ አይነቱ ልጅ ቀስ ብሎ ከሚረዳ ልጅ ጋር ማረግ እንደ ቅጣት ሊሆን ይችላል። በአንፃሩ ደግሞ እንደ አይነቱ ልጆችን ለብቻ መርጦ አንድ ቡድን ማረግም አግላይነት ነው። ስለዚህ በአሁን ዘመን እንደውም በፖሊሲ የተባበሩት መንግስታትም የተለያዩ ሀገሮችም አንድ አይነት ፖሊሲ እየተከተሉ በዚህ ላይ ማለት ነው። ያ ምንድነው ልጆችን በዚህ መልኩ ከፋፍሎ ማስተማር ልዩነትን መፍጠር ነው። ስለዚህ ምን ተብሏል እንደዛ አይነት ልዩ ፍላጎት ያላቸው ልጆች ከኖርማል ልጆች ጋር ቀላቅሎ ማስተማር ጤናማ ግንኙነት እንዲኖር ያግዛል፣ የመገለል ስሜትን ያጠፋል ተብሎ ታምኖበታል። ስለዚህ በፖሊሲም ደረጃ የተቀረጸ ሐሳብ ነው። ስለዚህ ዋናው ግን በቤተክርስቲያን ስንመጣ በጣም እኔ ያየሁበት ቢያንስ በርካታ ቤተክርስቲያናት ሄጃ ቃለሁ ተምሬያ ቃለሁ ሰሜን ሸዋ፣ ጎጃም፣ ናዝሬት አሁን ደግሞ በኦስሎ ማንንም ስለዚህ ርዕስ አንስቶ ሲወያይ የሰማሁት ነገር የለም። አንድም ቀን ይሄንን ርዕስ አንስቶ የተወያየ ሰበካ ጉባኤ የለም፣ ስብከተ ወንጌል የለም፣ አስተማሪም የለም። እና አንዳንድ ሰባኪዎች በርግጥ ስፔሻል ኒድ ያለባቸው በመጽሐፍ ቅዱስ የተጠቀሱ ሰዎች ታሪክ ሲተርጉ በጣም መሳጭ ነው። ግን ያንን አውርዶ ልጆችን በማስተማር አቋያ ተግባራዊ የሚያደርጋከል እስካሁን የለም። ስለዚህ እንደ ቤተክርስቲያን እንደውም እንደ ፖሊሲ እንደ አቅጣጫ ከስትራቴጂ መቀዳ አቋያ አብሮ ቢገባ ጥሩ ነው። እንግዲህ ስፔሻል ኒድ ስንል የግድ ጊፍትድ የሆኑ ሰዎች ብቻ አይደለም። የዚህ ተቃራኒም ሊኖር ይችላል። በተለያየ ምክንያት አምሯቸው በጣም ስለው የሆኑ ልጆች አሉ። በተፈጥሮ ሊሆን ይችላል፣ በአዳጋ ሊሆን ይችላል። ከዚህ ፊዚካሊ ቻሌንጅ የሆኑ ሰዎች አሉ። ለምሳሌ ማየት የተሳናቸው ሊኖር ይችላሉ፣ መስማት የተሳናቸው፣ ወይም እግራቸው ሙሉ ያልሆነላቸው፣ ወይም እጃቸው ብቻ የሆነ አካል የጎደለባቸው ሰዎች አሉ። ብዙ ወገኖች ጥያቄው አሁን አንድ አስተማሪ እነዚህን እንዴት ነው ማለጅ ማድረግ ይችላል? እነዚህን እንዴት አኮሞዴት ማድረግ ይችላል? ሰክሰስፉል የሆነ ስራ ሊሰራ የሚችለው አንደኛ ቤተክርስቲያን ለዚህ ልዩ ትኩረት ሰጣ፣ ከስራተ ትምህርቷ አካታ፣ ምናልባትም ከመመሪያ ደንቦች ውስጥ አድርጋ በአገልግሎት ክፍሎችም ስታሳውቅ ነው። ያኔ ለአስተማሪው ያንን መነሻ አድርጎ የሚመቸውን ስራ ለመስራት ያግዛል። ስቲል ግን እንደዛ አይነት አሰራር ከሌለም አስተማሪዎች መሞከር ይችላሉ ማለት ነው። ስፔሻል ኒድስ ያለው ሰው ስፔሻል ስለተባለ ብቻ እንደ ልዩ መጤ ከሰውነት ኖርማል ሰው ከምንለው ፍጹም የተለየ አርጎ እንዳይታይ በተለያየ መልኩ ለልጆቹ ማስተማር ፓወርፉል ሜቶዱ ማስተማር ነው። ሰዎች ለምን ስፔሻል ኒድ አላቸው?
በጣም በርካታ ታሪኮች በመጻፍ ተሰጠ። ጊፍትድ ይሆኑ ስሎው ለርነር ሲሆኑ ፊዚካሊ ሃንዲካፕ ይሆኑ በጣም በርካታ ሰዎች ታሪካቸው በመጽሐፍ ቅዱስ በብሉይም በሐዲስም አለ። ያንን መነሻ አድርጎ ለምን እንደዛ እንደሆኑ ያ ማለት እንደሆነ ቤተክርስቲያን እግዚአብሔር እነዛን ሰዎች እንዴት እንደሚያያቸው ከዛኛም እንዴት እነዚህን ሰዎች መንከባከብ እንዳለብን ማስተማር ይችላል። አንድ አስተማሪዋ ከዛውጭ እንግዲህ ኢንተርናሽናል ህግ አለ፣ ፖሊሲ አለ፣ ስፔሻሊስት በተመለከተ ያንን ህጉንም ማወቅ ላስተማሪው በጣም ወሳኝ ነው። ምክንያቱም እዛ ጋር ለምን እነዚህ ሰዎች የተለየ ሰዎች እንደተባሉ ማብራሪያ አለ፣ መብታቸውን በተመለከተ ማብራሪያ አለ፣ እንዴት ከሌሎች ሰዎች ጋር ተጣጥመውና ተናበው መኖር እንደሚችሉ መንደርደሪያ ሐሳቦች አሉ። ስለዚህ ከዚህና ከተለያዩ ቦታዎች ዕውቀትን ልምድን በመቅሰም እነዚህ ስፔሻል ኒድስ ያላቸው ልጆች ከሌሎቹ ጋር እኩል ሳይፈሩ ሳይፍሩ ሳይሳቀቁ ሳይሸማቀቁ ደስ ብሏቸው እንዲኖሩ ማድረግ ይችላል ማለት ነው። ግሩም እግዚአብሔር ይስጥልን። ምናልባት ተደጋጋሚ እጅ ሲያወጡ ነበር ዳዊት የሚለው የመጨረሻ የርሶን ያዝ ጊዜ ሰዓቱ ይሄደ ስለሆነ አጠራርገው ያቀርቡልን። እሺ እሺ እግዚአብሔር ይስጥልኝ። ይባርኩን ብፁዕ አባታችን ለዶክተር ተክሎም እግዚአብሔር ይስጥልን። በጣም በጥልቀትና በስፋት ጥሩ የሆነ ትምህርት አስተምሮናል። እግዚአብሔር ይስጥልን። የኔ ጥያቄ ምንድነው? ግድም ጠቀስ አድርገው ታልፈዋል። መምህራኖች ሌሰን ፕላን አዘጋጅተው እንዲመጡ እንደው ትንሽ ማብራሪያ ቢሰጡበት ስለ ሌሰን ፕላን አዘጋጃጀትና ጥቅሙ። ምክንያቱም አንዳንድ መምህራኖች ያው ልጆች ስለሆኑ ጊዜያቸው እንደነገሩ እዛም ረግጠው ሳይዘጋጁ መተው ጊዜያቸውን የሚያሳልፉና እዛው መተው የሚዘጋጁም አሉና ሌሰን ፕላን ቀደም ብሎ መዘጋጀት እንዳለበትና ጥቅሙን በተመለከተ እንደው ትንሽ ሐሳብ ቢሰጡበት ለማለት ነው። እግዚአብሔር ይስጥልኝ። በጣም ጥሩ ዳዊት፣ በጣም ወሳኝ ጥያቄ ነው። ዘልየዋለሁ ለነገር ኦልሞስት ስራተ ትምህርቱ ላይ ይከተታል በሚል ማለት ዋናው ምንድነው? አንድ አስተማሪ ያለ ትምህርት እቅድ ከሄደ መሳሪያ ሳይዝ ግንባር እንደተቀመጠ ወታደር ነው የሚቆጠር። መሳሪያ ያለያዘ ወታደር ጠላት ቢመጣበት ምንድነው የሚያደርገው? አስቡት። ወይ ይሮጣል ማምለጥ ከቻለ፣ ወይ እጅ ይሰጣል፣ ምናልባት ከቻለ ሊደበቅ ይችላል። ዞሮ ዞሮ አገሩን መጠበቅ አይችልም። ፊኒሽ። ለሰን ፕላን ግልጽ የሆነ ጥራት ያለው የትምህርት እቅድ ያላዘጋጀ ተማሪም ተመሳሳይ ነው። አንደኛ ለራሱ ማለት ነው ምን እንዴት በምን ስፋት በምን ጥልቀት ማስተማር እንዳለ አያውቅም። ሁለት አለማወቅም ብቻ ሳይሆን ልጆቹንም ገብቶ ኮንፊውዝ የሚያደርጋቸው አንዱን ሐሳብ አንስቶ ያን ሳይጨርስ ወደ ሌላ ይሄዳል። ዞሮ ዞሮ መነሻውና መውጫው ያልታወቀ ትምህርት አስተምሮ ልጆቹንም ኮንፊውዥን ውስጥ ከቶ የሚሄድ በርካታ አስተማሪ አለ። በትምህርት ቤቶች ማለት ነው። በትምህርት ቤቶች ኢቭን ፕሮፌሰሮች እንደ አይነት ሰዎች አሉ። የሚያሳዝን ነው። ስለዚህ ሌሰን ፕላን የትምህርት እቅድ ያስፈልገው አንደኛ አስተማሪውን ለመግራት ነው። ከፍተኛ ኃላፊነት እንዳለበት በማስገደድ ለማሳወቅ ነው። አንድ ሌሰን ፕላን የትምህርት እቅድ ሲዘጋጅ በጣም ስቴፖች አሉት። በጥንቃቄ የሚወሰኑ ነገሮች አሉ። አንደኛ የትምህርቱ ርዕስ ምንድን ነው? ለምን ያ ርዕስ ተመረጠ? በምን መልኩ ነው ማስተማር የሚቻለው? ለነማን? የትምህርቱ ዓላማ ምን መሆን አለበት? በምን መልኩ ልጆች እንደተረዱ እንዳልተረዱ ማወቅ ይቻላል? በጣም ሰፊ ነገሮችን ያካተተ። ስለዚህ ይሄንን ሌሰን ፕላን ሲያቀደ እንዳስተማሪ አንደኛ በሰፊው ያነባል፣ ሁለተኛ ማንበብ ብቻ ሳይሆን ለልጆች የሚመጡት ነጥቦች ለይተረስተው። ያም ብቻ አይደለም፣ እነዛ ነጥቦች በምን መልኩ ለምን ያህል ጊዜ መናገር ማቅረብ እንደሚችል ይወስናል። ለልክ ትምህርት ክላስ ሲገባ ወይንም ሰንበት ምን ለማስተማር ሲገባ አንደኛ ኮንፊደንስ አለው። የት ገብቶ የት እንደሚወጣ ምኑን አንስቶ ምኑን እንደሚጥል 100% ያቀርብ። ኮንፊደንስ ያለው አስተማሪ ደግሞ ልጆች ላይ ኮንፊደንስ ይጨምራል። ልጆች ቀድም እንዳልኳችሁ ያነባሉ። ያ አስተማሪም ኮንፊደንስ ያለው
የፊት ገጽታ ነው ያለው የሰውነት እንቅስቃሴ ነው ያለው ስለዚህ ከዚህ አኳያ የትምህርት እቅድ ማዘጋጀት ትልቁና የመጀመሪያው አስተማሪ የመሆን አንዱ ስራ ነው ያ ማለት እንግዲህ ቀድሞ ተዘጋጀ አስተማሪ አድቫንቴጅ አለ ለምሳሌ ነገ እሁድ ለማስተማር ያሰበ ዛሬ ቢያንስ ማለት ቢያንስ ቅዳሜ 100% ተጠናቆ 100% እርግጠኛ ሆኖ ማደር አለበት ግን እንዳልመታደል ሆኖ አንዳንድ አስተማሪዎች ቅዳሴ ያስቀድሳሉ ከዛ ተጎትተው ተጋብዘው ይሄዳሉ ፍልሰታ ለትገባ ስለሆነ ለልጆች አስተምርል ይባላል እዛው ላይ ማለት ነው ከዛ ገብቶ የሆነ ነገር ተናግሮ ይወጣል ከልምድ ያገኛል ግን ጥያቄው ያ ውጤታማ ነው ወይ ነው አይደለም ስለዚህ ውጤታማ ያለው አገልግሎት ለመስጠት የስ ሌሰን ፕላን ማዘጋጀት እንደ ግዴታ መቆጠር አለበት ማለት እንደውም አንዳንድ ሰንበት ትምህርት ቤቶች የሚከታተላሉ አንድ አስተማሪ በተለይ ኮርሶች ሲሆኑ ሌሰን ፕላን አስቀድመው ያስቀምጣሉ ያንን ታይቶ አስተያየት ሁሉም ይሰጣሉ እንደው ልክ እንዳለማይ ማለት በዩኒቨርሲቲ በትምህርት ቤት እንደምናደርገው አስተያየት የሚሰጡ ሁሉ አሉ ሌሰን ፕላን እዚህ ጋር ግልጽ አይደለም እዚህ ጋር ለልጆች ይከብዳል ይሄኛውን ብታወጣው ይሄን ብትከትፈው እንደዚህ ብሎ በጣም ወሳኝ የሆነ ሐሳቦችን ማግኘት ይችላል ይሄ እንግዲህ የትጉህ አስተማሪ መገለጫው ነው ቀድሞ አዘጋጅቶ ለጓደኛው ያሳያል ማለት ግባት ነው ግባት መሰብሰብ ቢያቅተው ቢያንስ ግን ነገ የሚያስተምረውን ዛሬ ዙሪያውን 360 አጥንቶ አንብቦ ተዘጋጅቶ መሄድ አለበት ማለት አይ ቲንክ በመንፈሳዊ ህይወትም ያንድ ሰባኪ የዝግጅነት መጠን መንፈሳዊ ኮሚትመንቱን ይለካል ብለ አልሳሳት ለእግዚአብሔር ለምእመናን የሚጨነቅ የሚያስብ ካለ ነገ እንደሚሰብክ ከተነገረው ልክ ከተነገረበት ሰዓት ጀምሮ አምሮ ለሚያጭበው ምን ርዕስ ላስተምር እንዴት ላንብብ ማን ልጠይቅ ሙሉ ሳምንቱን ሲጨነቅ የሚለው በዚህ ነው ትክክለኛ ሰባኪ ከሆነ ማለት እና አስተማሪን ለልጆች ስንሆን ሌሰን ፕላን ግዴታችን ነው ማስተማርን እንደ መብት አርገኒዘን ከገባን የትምህርት እቅድ ማዘጋጀት ደግሞ እንደ ግዴታ መቁጠር አለብን ማለት ነው። ያ ካልሆነ መነሻና መድረሻ አይታወቅም። ልጆች አንድም ሞቲቬሽን የሚያጡበት ምክንያት ይሄ ነው። አንድ አስተማሪ እሁድ መጥቶ አንድ ነገር ይላል። የሚቀጥለው እሁድ የማይያዝ ነው የተለያየ ነገር ነው። እና የሆነ ትርጉም ያጡበታል ማለት ነው። የሚመዘዝ ፍር የሌላቸው የተበጫጨቁ ትረካዎች ይሆኑባቸው ለልጆች። ያን ለማስቀረት ነው ትምህርት እቅድ ያስፈልገው ማለት ያን ለማስቀረት ነው ስራተ ትምህርት ሲነደፍ የነበረው ለአመታት ማለት ነው ስለዚህ ከዚህ አኳያ ሁላችሁም ሌሰን ፕላን ከክሪኩለሙ ታገኛላችሁ ኤግዛምፕል ሲያስተምሩ የነበሩትን መጠየቅ ትችላላችሁ ማዘጋጀት ነው ከባድ አይደለም ኦንሊ የሚያስፈልገው ማመን ነው የትምህርት እቅድ ማዘጋጀት የውጤታማነት መገለጫ መሆኑን ማመን ነው ያ ከታመነ ራስ መምረጥ ያቀተንም ስንት ደቂቃ እንደምናስተምር ያቀተንም ምን ዘዴ መጠቀም እንዳለብን ያቀተንም በምን መልኩ የልጆችን መረዳት አለመረዳት ማወቅ እንዳለብን መለየት ያቀተን ስለዚህ ስንፍና ካልሆነ በቀር የትምህርት እቅድ መስራት ያቀተው መምህር አይችልም የፍላጎት የዴዲኬሽን ጉዳይ ነው ማለት ስለዚህ እንደመብት ሳይሆን ለሰም ፕላን ማዘጋጀት እንደ ግዴታ መሆን አለበት ማለት ነው። ይሄ ሲሆን እንግዲህ ካለ ፍራተ ትምርቱን መነሻ ማድረግ ከሌለ ቢያንስ በሰንበት ትምርት ቤት ደረጃ የተያዘ የትምርት መርሃ ግብር ሊኖር ይችላል። እሱን መነሻ አድርጎ ወጥነት ያለው ትምርት ማዘጋጀት አሁን በመንፈሳዊ ህይወትም እርካታን ይሰጣል። በዋናነት ደግሞ ልጆቹም የክርስቲያንን እንዲወዱት ያደርጋል። ምክንያቱም ደስም ፕላን ጥራት ያለው ትምርት እንዲቀርብ ስለሚያስገድድ ማለት ነው። እግዚአብሔር ይስጥልን ዶክተር ተክሉ በእውነቱ ሰዓት የሚገድበን ሆነ እንጂ በርካታ ጥያቄዎች እየመጡ ነው በቴክስትም በእጃቸውን ያወጡ ተሳታፊዎችም አሉ እንግዲህ አግረሰብከቱ ይሁንታውን እስቲ ጊዜ ትንሽ ንግፋ ወይስ እዚህ እናበቃ አንድ ነገር በላብኝና አየ ዶክተር ተክሉ ትንሽ ጊዜ ካለው ጥሩ ነው።
እንደ 10 15 ደቂቃ ካለው ማለት ነው ዛን ዳይመሽበት ሰዓቱንም እንዴት እንደሆነ አላወቅኩም። እኔ በኩል አንድ 5 ደቂቃ መታገስ ምችል ይመስለኛል። መልካም እንግዲያውስ አንድ ጥያቄ በቴክስት ይደረሳል። አዳጆች ማለት ታዳጅ አዳጆችን እና ህፃናትን ስናስተምር አብዛኞቹ በአማርኛ መማር እንደሚፈልጉ ሁሉ ሌሎች ደግሞ በአፍ መፍቻ ቋንቋቸው በያገሩ ባለው ቋንቋ መማር የሚፈልጉም ይኖራሉና ከልምድ አንጻርና ከውጤታማነት የትኛው ይመከራል የሚል ጥያቄ ተነስቷል። ከዛ ማዚ የሚል አዲስ ጃውጣለ እነሱን ቀበልሁለት። እሺ አባታችን ይባርኩኝ። ዶክተር ተክሎ እግዚአብሔር ይስጥልን በጣም ጥሩ ትምህርት ነበር። ቶሎ ወደ ጥያቄው ለመግባት የመጀመሪያው አንድ ክፍል ውስጥ በዝንባሌም በጻባይም ትምህርቱን በመከታተልም በጣም የተለያየ ጥግ ያላቸው ልጆች ይኖራሉና አስማምቶ በመሄድ አንጻር አሁን አንዳንድ ልጆች እኛ እድል አልተሰጠንም አልተጠየቅንም እንደዚህ ይያሉ ቅሬታ የሚሰማቸው ልጆች አሉና አንዳንዶች ደግሞ በጣም በፍጥነት ይከታተላሉ ለአንዳንዶች ደግሞ ሌሎችን ለመያዝ አንዳንዶቹ ድግም ድጋሚ ይሆናል ወይም የሚያቆት ነገር ይሆንባቸዋልና ለነዛም የማያቆትን በአጠቃላይ አጣጥሞ ለመሄድ የሚሰጡን ሐሳብ ካለ ለመጠየቅ ነው። ሁለተኛው ደግሞ ሌሰን ፕላኑ ለመምህሩ ለራሱ እንዲዘጋጅበት ነው እንጂ ለምሳሌ አሁን በአሰራር ደረጃ መምህራን ይኖራሉ ከመምህራኑ በላይ የስራተ ትምህርቱን የሚመራው ከላይ ክፍል ይኖራል እና ይሄን ነገር ወደ ላይ ሪፖርት ለማስተላለፍ ነው ወይስ ደግሞ ለራሱ መምህሩ ባጭሩ ወይ ሌሰን ፕላኑ ለመምህሩ ለራሱ ብቻ ነው አይደለም የሚል ጥያቄ ለመጠየቅ ነው። እግዚአብሔር ይስጥልኝ። ለቀጥል ይቀጥል ሁለቱም ጥያቄዎች በጣም ጥሩ። የመጀመሪያውን ብናይ ቋንቋ በተመሰረተ ቋንቋ ማለት ማስተር ኪ ነው። በትምህርት ስናይ ዋናው የማስተማር አላማ ልጆችን እውቀት አተያየታቸውን እና ምግባራቸውን ለማሰልጠን ነው፣ ለማስፋት ለማሳደግ ነው። ያ ከሆነ ቋንቋ ሁለተኛና ከዛም የዘለለ ነው። ስለዚህ ቋንቋ በራሱ ግብ አይደለም። ቋንቋ እንደ ማንኪያ ነው የምንጠቀምበት፣ በማንኪያ እንጎርስበታለን ምግብ፣ በቋንቋ ሐሳብ እናስተላልፍበታለን። ያ ማለት አሁን ልጆችን በሚናስተምርበት ጊዜ በአውሮፓ የተለያየ ላንጉጅ ኮምፒተንስ የቋንቋ ክህሎት ያላቸው ልጆች አሉ። አማርኛ ትንሽ የሚሞክሩ አሉ፣ መካከለኛ አሉ፣ አቀላጥፎ የሚናገሩ የሚሰሙ አሉ፣ ምንም ደግሞ የማይሰሙ አሉ። እነዚህ ሁሉ በአንድ ክፍል ኩልጭ ኩልጭ እያሉ ሊያውኑ ይችላሉ። አሁን አንድ አስተማሪ ምንድነው ማድረግ ያለበት ነው። እዚህ ጋር በጣም ከባድ ነው ለአንድ አስተማሪ ማለት ባሉት ጥቂት ደቂቃዎች ውስጥ እነዚህ የተለያየ ቋንቋ ችሎት ያላቸው ልጆች አቅፎ መያዝ እና የሚገባውን ትምህርት ወቅታዊ ትምህርት ለማስተማር ትንሽ ፈታኝ ሊሆን ይችላል። ለዚህም ነው ቀድሞ እቅድ ካለ ያን ያህል አስጨናቂ አይሆንም። እቅድ ማለት ልጆች በምን መልኩ መከፋፈል እንዳለባቸው ተጠንቶ የተዘጋጀ መርሃ ግብር ካለ በዛ መልክ መሄዱ ጥሩ ነው። ይሁንና አንድ አስተማሪ ዞሮ ዞሮ አስተማሪው ነው የሚፈታተው ከልጆች ጋር። ስቲል የሆነ ነገር ማድረግ ይቻላል ማለት ነው። ቀድም ፓወርፖይንቱ ላይ ጽፌዋለሁ ግን ያላነሳሁት አንዱ ይሄ ነበር ማለት ነው። የሀገሩን ቋንቋ መናገር የሚችሉ ቢሆን ይመረጣል የሚል ነገር አለ። በጀርመን ለምሳሌ ጀርመንኛ ብትችሉ እንዳስተማር ማለት ነው። የምትፈልጉትን ቃል አማርኛ መስማት ለማይችሉት ማቅረብ ትችላላችሁ። ለምሳሌ እዚህ ኦስሎ እኛን ተሞክሮ በሰጣችሁ አስተማሪዎች የልጆች በአማርኛ ያስተምራሉ። አብዛኛው ልጅ አማርኛ ይችላል፣ መናገርም ይችላሉ፣ መስማትም ይችላሉ። በአማርኛም ያስተምራሉ፣ ለማይችሉት ደግሞ በኖሽክ በኖርዌጂያን ማለት ነው ያስተምራሉ። ጥያቄው አሁን ያስተማሪ ኖሽክ ምን ያህል ፐርፌክት ምን ያህል ፍሉዬንት ነው? ብዙ ሰው ላይ ነው ሆርጅ ይችላል። ለዚህም ነው አስተማሪዎቻችን ህፃናትን የሚያስተምሩ በጣት የሚቆጠሩ ናቸው። ሌላው አማርኛ ለብቻ ተወስኖ ስላለ ማለት ነው። ስለዚህ ከተቻለ አቅም ከፈቀደ በሚገባቸው ሁሉ ማስተማር ነው። እንግዲህ እግዚአብሔር አምላክ መጨረሻ ላይ ቋንቋ የሰው ልጅ
ትቤት የገለጸ ቢሆንም የቋንቋ መብዛት ማለት በባቢሎን ግንብ ወዘተ ከዛ የመጣ መርገም መስሎ ቢታይ መጨረሻ ላይ ቋንቋ እንደ ጸጋም ሊቆጠር ይችላል። በሐዋርያት እግዚአብሔር መንፈስ ቅዱስ የገለጠላቸው በርካታ ቋንቋ ያ ምንድነው ዋናው የሚያስረዳን ትኩረቱ ቋንቋ ሳይሆን መልእክት ማስተላለፍ ያለው በቋንቋው ታግዞ የሚተላለፈው መልእክት። ስለዚህ የግድ አማርኛ ካልቻሉ አማርኛ ሲማሩን ጠብቅ የምንሰማው እርግጠኛ ነኝ በምንችለው ቋንቋ ሁሉ ልጆችን ለመድረስ መሞከር ጥሩ ነው። የቤተክርስቲያን የመማር ማስተማር ዘዴ ያብነት ትምህርት ማለት ነው። ለዚህ ፍቱን መዳኔው ነው። ያ ምንድነው መርጌታው አይታችሁ ከሆነ ቡድን ቡድን ይፈጥራሉ። ውዳሴ ማርያም ሰኞ ላይ ያደረሱ ለብቻ፣ ሐሙስ ያደረሱ ለብቻ፣ እሁድ ያደረሱ ለብቻ፣ አንዱ ሌላውን ይያገዘ ይከተላሉ። ከዛ በመሃል መርጌታ ሞቲቬሽን ይሰጣሉ፣ ተሳሳተውን ያቀናሉ ወዘተ። ሁሉንም ቡድን ግን ያዳምጣሉ ማህር ቁጭ ብሎ። ይህ አይነት ክህሎት ያለው አስተማሪ ካለ በጣም እድለኛ ናቸው። ያ ማለት ልጆችን በቋንቋ ችሎታቸው ከፍሎ ጀርመንኛ ብቻ የሚችሉትን አንድ ላይ አድርጎ እንዲረዳዱ ማድረግ፣ በጀርመንኛ የምንችለውን ያህል መግለጽ፣ አማርኛ ጥሩ መረዳት የሚችሉት ደግሞ በዛ መልክ ፈጥሮ አንዱ አንዱንም ማገዝ እንዲችል ማድረግ እንችላለን። ኦፍኮርስ ይህን ሁሌ ላናደርገው እንችላለን፣ ግን አንድ ቀን እኛ ገለጽ አድርገን ከሆነ ሰመንት ክላስወርክ እዛው ላይ እንችላለን። በቡድን በቡድን ተከፋፍለን ማስረዳት እንችላለን። ስለዚህ ቋንቋ አቅም ካለን ልጆች በሚረዱት ሁሉ ብናስተምር ትርፍ ነው የምናገኝበት። ኦኬ። ሌሎች እንግዲህ የተሳትፎ መጠን ነው። ክላስ ውስጥ አንዳንዶች ፈጥነው ደጋግሞ እጅ ያወጣሉ፣ ደጋግሞ ይናገራሉ። ሌሎች ደግሞ በዛ አንጻሩ ላይሳተፉ ይችላሉና እንዴት እናድርግ ነው። ይሄም ቅድም ካልኩት ጋር የተያዘ ነው። በቡድን ምን ከፋፍል ከሆነ ልዩ ትሪትመንት ለሁሉም እንሰጣለን ማለት ሁሉም እኩል እንዲሳተፍ እድል እንሰጣለን። የቡድን ክፍፍሉ አሁን ጥሩነቱ ይሄ ነው። በእድሜም ይሁን በምን አንዱ ትልቁ ነጥብ ልጆች አቻቸው ከሆነ ልጅ ጋር መቀመጥ፣ መማር፣ መረዳዳት፣ የቤት ስራ መስራት ይችላሉ ነው። ስለዚህ እንደዚህ ምናደርግ ከሆነ የተገለሉ አይመስላቸው ወይንም የተወሰኑት ብቻ አዙት መልሳለን። ግን አንድ አስተማሪ ስቲል ቡድን ባይከፍልም ማለት ነው፣ ወጥ የሆነ ክላስ ቢኖርም ደጋግሞ የሚዋጡ ልጆችን ማበረታታቱ እንዳለ ሆኖ ያለዋጡት እንዲዋጡ ነው የአንድ አስተማሪ ልዩ ትኩረት መሆን ያለበት ማለት ነው። በማስገደድ ሳይሆን በማነሳሳት ፍላጎታቸው በተለያየ መልኩ ቅድም እንዳልኩት እንዲጨምር በማድረግ እነዛ ጸጥ ረጭ ብለው የተቀመጡትን ትንሽ እንድንቀሳቀሱ ማድረግ ነው። እና ጠንካራና ደካማ አስተማሪ ልዩነቱ እዚህ ጋር ነው። እንደኔ አይነቱ ደካማ አስተማሪ እጅ ማጣውን ብቻ እየጠየቀ ያልፋል፣ ሰምስተር ሙሉ ማለት ነው። ለዛ አስተማሪ ተማሪ ማለት እነዛ እጅ የሚያወጡት ጣት የሚቆጠሩት ከ80% በላይ ለዛ አስተማሪ ተከታይ አጃቢ ናቸው። ይሄ በትክክል ኢትዮጵያ ላይ እየተደረገ ያለው ይሄ ነው። 5% አይሞላም ከሃይ ስኩል ወደ ዩኒቨርሲቲ የሚገባው ማለት ነው። ያለ ምንድነው የማስተማር ክህሎታችን ሊሚትድ ነው። እጅ ዋጥቶ ላይ ብቻ የተንጠለጠለ የሽምደዳ ትምህርት ስለሆነ ነው። ስለዚህ ጥሩ ልምድ ሲኖረን እርግጠኛ ነኝ ዝም ያሉትንም በተለያየ መልኩ በመጠቀም ለማበረታታት እንጥራለን። ሌላው ሌሰን ፕላኒንግ ነው። በጣም ጥሩ ጥያቄ ነው። ሌሰን ፕላኑ አንደኛ ስርዓተ ትምህርት ካለ በቤተ ክርስቲያን ወይም በሀገረ ስብከት ያንን ተከትሎ ነው የሚወጣ። ስለዚህ በአንድ በልኩ ስርዓተ ትምህርት ያዘጋጀ ሌሰን ፕላን ማለት ነው፣ ይቅርታ ሌሰን ፕላን ያዘጋጀ አስተማሪ አንደኛ ተቋማዊ ግዴታውን እንደተወጣ የሚታይበት ነው። ያ ማለት ስብከተ ወንጌል ኤኒታይም ሊጠይቀው ይችላል ያን አስተማሪ፣ ቤተ ክርስቲያኗ ሌላ ክፍል ሊጠይቀው ይችላል፣ አስተዳዳሪው ሊጠይቅ ይችላል፣ ሀገረ ስብከቱ ሊጠይቅ ይችላል። ስለዚህ አካውንታቢሊቲ ምን ነው ማለት ነው? የትምህርት እቅዱ ተቋማዊ ግዴታችንን እየተወጣን እንዳለ የምናሳይበት ነው። ከዚህ ውጭ በርካታ ጠቀሜታዎች አሉ። ቅድም ያልኩት እንዳለ ሆኖ ለምሳሌ ጥሩ የትምህርት እቅድ አቅዶ አንድ ሰው ያንን ለትምህርት ክፍሉ አሳውቆ ከዛ በሆነ ምክንያት መምጣት ባይችል
በትምህርት ቀኑ ማለት ነው መምጣት ባይችል ምንድነው ይደረገው ያ ለሰን ፕላን ኦልሬዲ ስላለ ለሚዘጋጅ ሰው መስጠት ይችላል ያንን በመከተል ፍጥነት የተሞላበት ዝግጅት ማድረግ ይችላል ሌላ ሰው ማለት ነው ስለዚህ የትምህርት ጥራቱ ሳይጓደል በሚቀጥለው ጊዜ የተመደበለት ትምህርት በተሰበበት ለት ይሰጣል ለሰን ፕላን ካለ ለምንድነው የሚሆነው ያውስ ያ ሰው አልመጣም ካለ ኢሚዲየትሊ ሌላ ሰው ያልተዘጋጀ ከቆመበት ቅዳሴ ተጎትቶ ሄዶ እንዲያስተምር ይደረጋል ስለዚህ ይሄን ሁሉ ለማስቀረት ለሰን ፕላን ማዘጋጀት የግድ ያስፈልጋል ማለት ነው እንግዲህ ይሄ ተቋማዊ ቤተክርስቲያናዊ ግዴታ እንዳለ ሆኖ ዋናውና ትልቁ ግን የሌሰን ፕላኒንግ ምንድነው አስተማሪው ጥራት ያለው ትምህርት ለልጆቹ ማቅረብ እንዲችል ነው ከዛም ልጆቹ የተረዱበትን መጠን አውቆ የበለጠ ለተለት መሻሻል እንዲያደርግ የሚያግዘው መሳሪያ ስለሆነ ነው ማለት ነው እግዚአብሔር ይስጥልን ዶክተር ተክሎ እግዚአብሔር አምላክ ቃሪዮትን ያሰማልን ወኖቱ እጅግ በጣም እና ብዙ የሚያነቃቃ ያላወቅነው የበለጠ የገለጸልን ከዚህ በፊት ተማራችሁም የሰለጠናችሁም ትኖራላችሁ በርግጥ ለኔ እንኳን የመጀመሪያ ጊዜ ነው እና ያን ዕውቀታችን የበለጠ ያሰፋልን መራክብር ነው እና ስልጣኑ በጣም እናመሰግናለን እንደዚህ አይነት ተምሳሌ መራክብራት ወደፊትም እንደሚካሄድ ተስፋ አድርጋለሁኝ ሀገረ ስብከቱም እንደሚያዘጋጅ ምናልባት በኋላ ላይ መልእክት ያስተላልፋሉ በሌላ በኩል ደግሞ አብዛኞቻችሁ ተሳታፊ እንደምትሆኑ እንደነበራችሁበት ገምታለሁ በማብረቅ ቅዱሳን እንደዚህ አይነት ስልጠናዎች ለመምህራን ህፃናትን አዳጊዎች ለሚያስተምሩ መምህራን እንዲሁም ደግሞ ለወላጆችም የውይይት መራግብሮች የትምህርት መራግብሮች እየተስተጋጁ ነበር ማለት ነው ባለፉት 4 ወይም ከዛ በላይ እንደሚሆኑ አመታት አሁንም ቀጣይ በቀጣይነት እየተካሄዱ ነው የሚገኙት እዛ ላይም ሁላችንም እንድንሳተፍ ለማስተዋወስ ወዳለሁ ስራተ ትምርቱን በተመለከተም ለሱም የራሱ የሆነ ስልጠና አለው ያንን ደግሞ ለብቻ ስልጠናውን ተወስዳላችሁ ማለት ነው እንግዲህ በአብዛኛው አውሮፓ በሚገኙ አጥቢያዎች ላይ የተተገበረ የሚገኘው የማብረቅ ቅዱሳን የተዘጋጀ ስራተ ትምርት አለ ያንን ምናልባት እስካሁን የነበረው ከ5 አመት እስከ 9 አመት ነው ከዛ በላይ ደግሞ እግዚአብሔር ይፈቅድ በቅርብ ጊዜ የሚዘጋጅ ከዛ በላይ ይላላቸው የተዘጋጀ ያለ ስራተ ትምርት አለ ያ በሚያልቅበት ጊዜ በሀገረ ስብከቶቹ መልካም ፈቃድና ይሁንታ የሚቀጥል ተግባራዊ የሚሆን ይሆናል ማለት ነው። እስካሁን የነበረውንም ሁሉም ሀገረ ስብከቶች አይተውት ገምግመውት እርማት ሰጥተውበትና ይሁንታ ፈቃድ አድርገውበት ሰጥተውት በአብዛኞቹ አጥቢያዎች ላይ ተግባራዊ ሆኗል ማለት ነው። ተግባራዊ ያልሆነባቸው አጥቢያዎች ምናልባት ካሉ አስታውሱን ጠቁሙን ማህበሩም በፍጥነት ደርሶ ተግባራዊ እንዲሆን ባጥሪዎች አማካኝነት ተግባራዊ እንዲሆን ያደርጋል ማለት ነው። ይሄ እናንተ ትብብር የሚጠይቅ ጉዳይ ይሆናል ማለት ነው። እንግዲህ እግዚአብሔር አምላክ ይሄንን ስላደረገልን እናመሰግነዋለን። የሀገረ ስብከቱ መልእክት ይኖራል ብዬ ገምታለሁ። ጊዜው ለእናንተ ነው የሚሆነው። አቶ አበበ። እሺ ታደግ ያቆን ታደግ እግዚአብሔር ይስጥልን። እንግዲህ ዶክተር ተክሉ ካለው ልምድ በመነሳት ይሄንንም የስራተ ትምህርት ዝግጅትም ላይ ለረጅም ጊዜ ያገለገለበት ነው ኖርዌይም ሆኖ አጥቢያም ደረጃ እንደዚሁም ደግሞ ማህበረ ቅዱሳን አሁን የምንጠቀምበትን ስራተ ትምህርት በሰፊው እንዲበለጽግ የረዳን ወንድማችን ነው። ከዛም በላይ ደግሞ ያው ዘርፈ ብዙ የቤተክርስቲያን አገልግሎት የሚሳተፍ ነው። ከዚህ በፊት የቅዱስ ሲኖዶስን የእርቀ ሰላሙንም ለማምጣት እዛ ኮሚቴ ውስጥ ሆኖ ያገለገለ ወንድማችን ነው እና ረጅም አገልግሎት እድሜ ይስጥልን። በጣም ተግባራዊ የሆነ የሚያስፈልገንን ትምህርት ነው የሰጠህን እና እንግዲህ በሌላ መርሃ ግብር እንጋብዝሃለን። ያው አንተ የለፋህበት ነው አንተ የሰራህበት ነው ስለዚህ እኛም ደግሞ ያንን ወስደን ነው ያስፋፋን ያለ ነው ከማህበረ ቅዱሳን ጋር ሆነን ናዚም ደግሞ ዛሬ ይሄ መርሃ ግብር ለመከታተል በሰፊው ታደማችሁ ጀርመንና አካባቢው ሀገረ ስብከት አጥቢያ ከዛም ውጭ ያላችሁም ወንድሞች እህቶች አስተማሪዎች በዚህ ፕሮግራም ስለተሳተፋችሁ በጣም እናመሰግናለን። እንደዚሁም ደግሞ ማህበረ ቅዱሳንንም ይሄንን ፕሮግራም በማዘጋጀት በመርዳት ከ
ሀገረ ስብከቱ ጋር በመተባበር ላደረጉ አገልግሎት በጣም እናመሰግናለን። ተመሳሳይ የሆኑ ፕሮግራሞችን እንግዲህ እናዘጋጃለን። እንግዲህ ትንሽ አሁን ሌላው ማሳሰቢያ መስጠት የምንፈልገው ምንድነው? በዚህ በኮሮና የተነሳ ያለን አሁን በጋ የረፍት ጊዜ ነው። በዚህ በጋ የረፍት ጊዜ አብዛኞቻችን ብዙም ወደ ረፍት ላንሄድ እንችላለን። ስለዚህ ይሄንን ትምህርት ቤት እስኪከፈት ድረስ እንደው ልጆችን በማስተማር በዚህ በዙምም በስካይፕም በመሳሰለው በዲጂታሉ ቤተክርስቲያን እንኳን በሰፊው ባይከድ ማለት ነው። ይሄ እድል አለ የመጣልን እድልና ይሄን እድል በጥሩ ጎኑ እንድንጠቀምበት እንደው አደረ አለ ማለት ነው። ከዛም አንፃር እንግዲህ ውይይቶችም ጥያቄዎችም ሌሎችም ካሉ ማህበረ ቅዱሳንም አለ አገረ ስብከቱም አለ አጥቢያዎችን በሰፊው እናግዛለን። ተመሳሳይ ፕሮግራሞችን እንግዲህ እናዘጋጃለን። ይሄን ዶክተር ተክሉ ያስተማረውንም ትምህርት ሪከርድ ተደርጓል። በሊንክ እንግዲህ ሌላ ጊዜ የምታዩበትን ሊንክ ሼር እናረጋችኋለን ማለት ነው። እና እግዚአብሔር ይስጥልን እግዚአብሔር ያክብርልን ወንድማችን ዶክተር ተክሉ እናንተም የመጣችሁትን እንግዲህ ሌላ ጊዜ ደግሞ በሌላ ፕሮግራም እስክንገናኝ አገረ ስብከቱ ምስጋናውን ያቀርባል። ሌላ ፕሮግራም ደግሞ ሌላ ጊዜ እናዘጋጃለን። ይሄው ነው ዲያቆን ታደ። እግዚአብሔር ይስጥልን ቃልዎትን ያሰማልን። እንግዲህ ዛሬ መራግብራችን በዚህ እናጠናቀቃለን። ሌላ ጊዜ ተመሳሳይ መራግብሮች ሲኖሩ ቢያንስ 3 4 አይነት መራግብራት ይኖራሉ። እንደዚህ የ ለመምህራን ለብቻቸው የስራ ትምህርት ስልጠና ለብቻቸው እንደገና ደግሞ የወላጆች ተሳትፎ ለብቻቸው አይነት መናገብራት ይዘጋጃሉ። በተከታታይ በተቻለ መጠን አገረ ስብከቱና ማህበረ ቅዱሳን አገረ ሌሎች ማህበረ ስብከቶችም እንዲሁ ተናበው ወጥ የሆነ መናገብር በተከታታይ ይዘጋጃሉ እየተስፋ አድርጋለሁና ሁላችሁም በንቃት እንድትሳተፉ ሌሎችም እንድትሳተፉ እንድትጋብዙ ለማስተዋወስ ያህል ነው። አሁን ለጸሎት እንነሳ። ጌታችንና መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ሲል በተሰቀለበት መስቀል አምሳያ መላ ሰውነታችን ላይ ሶስት ጊዜ እናምናት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የቅዱሳን አምላክ እግዚአብሔር ሆይ ስላስተማርከን ስለመከርከን እስከዚህ ስላቆየን እናመሰግናለን። የተማርነውን ትምህርት በልቡናችን እንድታሳድርብን ላስተማሩ መምህራችን ቃልዎትን እንድታሰማልን በጤና በእምነት በመግባር እንድታጸናልን ረጅም የአገልግሎት ዘመን ከጤና ጋር እንድታድልን ለምንሃለን። አገልግሎታችን እንድታሰፋልን ቅድስት ቤተክርስቲያናችን ባህርዳመንታችንን አንድነታችን እንድጠብቅልን ለምንሃለን። ሀገራችን ኢትዮጵያን ዳሯን ሰዓት ማሯን ገነታችን እንድጠብቅልን ህዝቦቿን በሰላም በፍቅር በአንድነት እንድታጸናልን። በዓለም ላይ የተከሰተውን ወረርሽኝ በቸርነት በምሕረት እንድታነሳልን እንለምንሃለን። አቤቱ እኛም የተሰባሰብንበት ምክንያት አድርገን የምንነጋገርባቸውን ህፃናትን አንተ በቸርነት ጥበብን እውቀትን ማስተዋል እንድትሰጣቸው ነገ የቤተክርስቲያን አገልጋዮች ነው ቤተክርስቲያኒትን የሚደግፉ እንዴት እንድታደርጋቸው አንተን የሚያመሰግኑ የሚያገለግሉ እንድታደርግልን እኛንም እንድታግዘን እንለምናለን። ቀሪ ሰዓታችንን እንድትባርክልን ለሰባተ ነግህ እንድታበቃ ቅዱስ ገናና የሆነ ስምን አባታችን ሆይ በማለት እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። ሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋዬ ተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ይቅርልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። እግዚአብሔር ይስጥልን። ሰላም ደሩ። አሜን። እግዚአብሔር ይስጥልን ሁላችሁም። መልካም ምሽት። በጣም እናመሰግናለን ዶክተር ተክሉ በድጋሚ ሊሮቻችሁን ስለተሳተፋችሁ። እግዚአብሔር ይስጥልን። በሌላ መራግብር እስከምንገናኝ ሰላም ሁኑ። አሜን። ደህና ዋሉ። አሜን።